በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒት ለሕዝበ እግዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ እናታችን እመቤታችን ንጽሕት ቅድስት ድንግል እማምላክ ማርያም ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ከቅዱሳን ሁሉ ጸጋ በረከት ለሁላችን ያሳትፈን። የቅዱስ ሉቃስ ወንጌል ምዕራፍ 14 ቁጥር 7 የቅዱስ ሉቃስ ወንጌል ምዕራፍ 14 ቁጥር 7 በምሳ ላይ ለነበሩትም ወደ ላይኛው ወንበር ሲሽቀዳደሙ ባያቸው ጊዜ ምሳሌ መስሎ አስተማራቸው፣ እንዲህም አለ። ለምሳ የጠራ ሰው ቢኖርና ብትሄድ በላይኛው መቀመጫ አትቀመጥ። ምናልባት ከአንተ የሚበልጥ ይመጣ ይሆናል። በኋላ ያ አንተንም እርሱንም የጠራ መጥቶ ይህ ቦታ ለእርሱ ተውለት ይልሃልና፣ ያን ጊዜም አፍረት መለሳለ፣ ወደ ዝቅተኛ ቦታም ተወርዳለ። የጠራ ሰው ቢኖርና ብትሄድ ግን የጠራ በመጣ ጊዜ ወዳጄ ወደ ላይኛው መቀመጫ ውጣ ይል ዘንድ በታችኛው መቀመጫ ተቀመጥ። ያን ጊዜም ከአንተ ጋር ለማዕድ በተቀመጡት ሰዎች ፊት ክብር ይሆንልሃል። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድም ከፍ ይላልና። የጠራውንም ሰው እንዲህ አለው፣ በበዓል ምሳ ወይንም ራት በምታደርግበት ጊዜ ወዳጆችህንና ወንድሞችህን፣ ዘመዶችህንና ጎረቤቶችህን፣ ባለጸጎችን ባልንጀሮችህንም አትጥራ። እነሱ ይጠሩሃልና ብድራትም ይሆንብሃልና። ነገር ግን በበዓል ምሳ በምታደርግበት ጊዜ ድሆችንና ጦማዳሪዎችን፣ እውሮችን፣ እጅና እግርም የሌላቸውን ጥራ። አንተም ብፁዕ ትሆናለህ፣ የሚከፍሉ የላቸውምና። ነገር ግን ጻድቃን በሚነሱበት ጊዜ ዋጋህን ታገኛለህ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ላለፉት ሁለት ሳምንታት ስንማረው የቆየ ነው ትምህርታችን፣ ዛሬ እንዘጋለን። ክርስትና ጋብቻና ፍትሐት በሚል የጀመርነው ትምህርት ዛሬ በፍትሐት ይጠናቀቃል ማለት ነው። ዛሬ ስለ ፍትሐት ወይም ስለ ሞት ነው የምንነጋገረው። በአጋጣሚ ደግሞ የቤተ ክርስቲያናችን አራተኛ ፓትርያርክ ርዕሰ ሊቃነ ጳጳሳት አባ መርቆሬዎስ ትናንት ለዛሬ አጥቢያ ከዚህ ዓለም በሞት ተለይተዋል። እንግዲህ መጀመሪያ እሳቸውን ባስመለከተ ጥቂት መግለጫ እናቀርባለን። መግለጫ ሲባል እንደ ምድራዊ አይደለም፣ የእኛ መግለጫ እንደዚህ ነው። አሌሉያ አርያና እግዚኦ ሳህለከ ወሃበነ አምላክን አድህኖተከ እግዚኦ አይረፍ ነብሰ አቡነ መርቆሬዎስ። ሃሌሉያ በብዛሂሮትኪ ማርያም አይረፊ ነብሰ አቡነ መርቆሬዎስ ጸሎታ ለማርያም ወስለታ ለነብሰ አቡነ መርቆሬዎስ
ያድና እማተ ወልዳ ሳሊለነ ማርያም ምረተ ወልድኪ ያውፀነ ማርያም። እንግዲህ ይኸው ነው ማጽደቅ መኮነን የእግዚአብሔር ስራ ነው። ከእኛ የሚጠበቀው ምሕረት መለመን ነው። አሁን ቅዱስ አባታችን በሕይወተ ሥጋ እያሉ ብዙ ነገር ተናግሬ አላውቅም። ምክንያቱም የምታወክበት ብዙ ጉዳይ ነበር። እንደምታውቁት እኔ የግል ጠብ፣ የግል ፍቅር ከማንም ጋር የለኝም። እግዚአብሔር በሚያውቀው በጣም የምትቀርቡኝ ልጆች ፍቅርም ጠብም የለኝም። እኔ ከማንኛውም ሰው ጋር ፍቅርም ጠብም የለኝም። ፍቅርም የለኝም ማለቴ አንድ ሰው ፍቅር አለኝ ካለ አብዷል ማለት ነው። እውነተኛ ክርስቲያን ትሁት ነኝ፣ ታጋሽ ነኝ፣ ሰላማዊ ሰው ነኝ፣ ሰው እወዳለሁ ብሎ ካሰበ አብዷል፣ ጋኔን አድሮበታል ማለት ነው። ምክንያቱም መልካም ነገር ያለው ሰው አይታወቀው ለሱ። ትሁት ሰው ራሱን እንደምንድን ነው የሚያየው? እንደ ትዕቢተኛ። ታጋሽ ሰው ትዕግስት እንደሌለው። ሰው የሚወድ ሰው በተቃራኒ ነው የሚያስብ። ነኝ ብሎ አያስብም። ነኝ ብሎ የሚያስቡ ምድራውያን ናቸው። እና እንደምታውቁት እርሳቸው ወደ ፈጣሪያቸው ሄደዋል፣ ወይም እንደ ጨዋ አባባል ወደ እውነቱ ዓለም ሄደዋል። በጣም ከሚያስጨንቁኝ ነገሮች መካከል አንደኛው ይህን ያህል ጊዜ ዝም ማለት እንዴት ተቻላቸው? ጽኑ ገድል ነው። አርምሞ ጽኑ ገድል ነው። እንደዛ መሆኑ ማወቅ ከፈለጋችሁ እንኳን ደሳቸው ለአመታት እስኪ እንደው በሞቴ መጀመሪያ ለአንድ ቀን ሞክሩት፣ ከተቻላችሁ ለሁለት ለሶስት እያላችሁ እስኪ ሞክሩት። ምንም ሳትናገሩ ምንም አለመናገር ማለት ዝም ብሎ ነሳለ ቤት ተቀምጠ ዝም ትላለ አይደል? መቼም ግድግዳው ጋር አታወራም። ዝም ማለት ማለት ሰዎች ክፉ እያደረጉባቸውም ጭምር ምክንያቱም እሳቸውን በጣም ብዙ ሊጫወትባቸው የሚሞክር ሰው እንደነበረ እናውቃለን። ብዙ የሚገፋቸው ሰው እንደነበረ እናውቃለን። ያን ሁሉ መገፋት ችሎ ዝም ማለት ጽኑ ገድል ነው እና እኔ ሲመስለኝ ፍርድ የእግዚአብሔር ነው። መጽሐፍ ይላል ፈራጁም አንድ እግዚአብሔር ነው፣ የፍርድ ቀንም አንዲት ናት። ነገር ግን እርሳቸውን ምክንያት አድርገው ቅዱስ ሲኖዶስ ወደ ሁለት ተከፍሏል በሚባልበት ጊዜ በጣም ብዙ መናፍቃን በእሳቸው እጅ ተሽመዋል። ይሄ በጣም ሁሌ ያመኝ ነበር። እኔ ይቅርታ አድርጉልኝ፣ ሰው ሲሞት መልካም ነገሩ ነው የሚወራ? ለምን እውነቱን ነገርኳችሁ። እኔ የአርምሞ ገድላቸው እኔ ህይወታቸውን አላቅም፣ በቅድስና ይኑሩ እኔ እሱ አይመለከተኝም። እኔ የግለሰብ ሰብእና መመርመር እኔ አይመለከተኝም። እኔ ግን በግልጥ ማቃቸውን ሁለት ነገሮች፣ አንዱ ገድላቸው ያስደንቀኛል፣ አንዱ ስራቸው ደግሞ በጣም ያመኛል። አንደኛ ቤተክርስቲያን ወደ ሁለት መከፈሏል፣ ጠባሳ በታሪክ አይተው የማታውቀው። እኔ ብዙ ሰው ሊከፋው ይችላል፣ እንዴት የሞተ ሰው ይወቅሳል ይለኛል። አይደለም፣ እንደዛ አይደለም። ቤተክርስቲያን ከቅዱስ ዳዊት፣ ከቅዱስ ጴጥሮስ፣ ከቅዱስ አዳም፣ ከቅዱስ ጳውሎስ የከበረ የላትም። አይደለም፣ ስትገልጥ መርጣ አይደለም፣ ደካማ ነገራቸውንም አብራ ነው። ንስሐ ገብተውበት ሊሆን ይችላል፣ ግን የአደባባይ ነገር ነው። የግለሰብ ከሆነ ንስሐ ገብቶበታል ተብሎ አይነገርም። ቅዱስ ዳዊት ንስሐ ገብቶ አልገባም? ኧረ ንገሩኝ። ነገር ግን ይነገራል አይነገርም? ስተቱ ይነገራል። ለምን? መሪ ነዋ። ገብቷችኋል? ስለዚህ እኔ የኢትዮጵያውያን በተለይ የኦርቶዶክሳውያን ሰው እንደ ልባችን ስናረገው ኑረን እኔ ነግሬያችኋለሁ፣ በኋላ እናነሳዋለን። ሐዘን ዛሬ ፍትሐት ላይ ስለሆነ ትኩረታችን ሞት ላይ ስለሆነ ብዙዎቻችን በሕይወት እያለ ምንም ላላረግልንለት ሰው ሲሞት አገሬ እያዝን እንላለን። እኔ ልንገራችሁ፣ እዚህ በፊትም ነግሬያችሁ ይሆናል። የሆነ ቦታ በልጅነቴ የበክር ልጇን አሰቃይታን የገደለችው እናቲቱ ራሷ እናት ልጇን በጣም ገንዘብ ወዳጅ ነች፣ አውቃለሁ። ገንዘብ ከመውደዷ የተነሳ ልጇን ማጅራት መች እንዲሆን የምታበረታታ እና ማጅራት መጥቶ በሚገበጣበት ሰዓት ብር ከፍታ የምትቀበል ሰው ነች። ቤተክርስቲያን ነገ ጧት ትሄዱ ታገኟታላችሁ። ያው እንደምታውቁት የእኛን ክርስትና የምታውቁት ነው። በእሱ አትፍረዱ። ሁል በየቤት ማጅራት መች እንዳለ አውቃለሁ፣ ታውቃላችሁ። ማጅራት መች ሲባል ብቻ የሚመተው አይደለም፣ የሚያሰማራው አለ፣ የሚቀበለው አለ፣ ተቀብሎ የሚገዛው አለ። እጅህ
ከስርቆት ጋር ያልተነካካ ሰው እዚህ ማለት አንድ ሰው አይገኝም። ሁላችን ተነካክተናል፣ ይታወቃል። እንድንፈርድ አይደለም ነገራችሁ። ነገር ግን እኔ የገረመኝ እንዴት የመጨረሻ ራሱ ከመሞቱ በፊት ምን አድርገው እንደሞተ በነገራችሁ ታዘ ማለት ለጆሮ ይቀፋል። ምን እንዳደረገችው እናቴቱ ፈጥኖ እንዲሞት ማለት ነው። ከዛ የሞቱ ቀን እኔ ነኝ የማቀያን ነገር በቃ ባይኔ ልጅ ነው አያቅም ብላኝ መሰለኝ እኔ ነኝ እንግዲህ ንን ነገር እብድ ሆነች እና እያስመሰለች ነው ከልቧ ነው ስታዩት የንቧን ነው የሚመስል መቃብር ሲገባ ወደ መቃብር ሲወርድ በስመ አብ ሰው እንደዛ ሲንከባለል አይቻለቅ አፈሩ ላይ ቅበሩኝ አብራችሁ ሰው ተፈጥሯችን ግን ምን አይነት ነው ሰው እንዴት በዚህ ደረጃ ማስመሰል ይችላል ያውም መጀመሪያ እናቱን አይና ያል ጭካኔ ሁለተኛ ነገር እንዴት በዚህ ደረጃ ወርዶ ሰው ያስመስላል ደህና አላችሁ እዛኛው ጉባኤ ነበራችሁ ነግሬያችኋለሁ ነፍሳቸውን ይማርና ገሽ ግርማ ጽዮን እዚህ ያስገርሙኛል ካላዘንክ አላዘንክም ነው በቃ እኔ በግልጽ ልንገራችሁ ቅዱስ አባታችን አርፈዋል አይደለም ምን ተሰማ ብትሉኝ መጀመሪያ ሀዘን ቀጥሎ ደስታ ሀዘኑ ምንድን ነው አባቴ ናቸው የቤተክርስቲያን አባት ናቸው አይደለም ደስታው ምንድን ነው ከስቃይ ተገላገሉ እና ታዲያ እድሜ አንድ ሺህ ዓመት ይኖሩ እየተሰቃዩ በቃ ይሄዱ ሶስተኛስ ምክንያት ብትሉ ብዙ ሰው ሊከፋው ይችላል በቤተክርስቲያናችን በተአምር ሊደረግ የማይገባው ሁለት ፓትርያርክ ተቀምጧል እስኪ ዛሬን ተንፍሰው እግዚአብሔር ከዚህ በኋላ ቢያንስ እንዲሁን በቃ ማለት እንዲህ አይነት ነገር በሞቱ ቀን በመናመን አትበሉኝ አንዳንዴ ዘመዶቻቸው ያዝናሉ ተብሎ ነው አይደል ለነዋሪው ነው አይደል ብዙ ጊዜ ሰው በሞተ ቀን አንዳንድ ነገር የማይነገር ይኸውላችሁ ይሄ የአቡነ መርቆሬዎስ ጉዳይ አይደለም ይሄ የቤተክርስቲያን ልውና ነው ስለ ግለሰብ ጉዳይ አይደለም ምንነጋገረው እና ምልላችሁ ፈልጌ ነው አንደኛ ቤተክርስቲያናችን ተወደደም ተጠላ ብዙ ሰዎች ሊከራከሩ ይሞክራሉ አንዲት ሴት ሁለት ባል ልታገባ በታምር አትችልም አንዲት ቤተክርስቲያን አንዲት አንድ ሲኖዶስ ያላት አንዲት ቤተክርስቲያን ሁለት ፓትርያርክ ሊኖራት አይችልም በግልጽ መነጋገር ስለላለብን ስለዚህ እግዚአብሔር በኪነት እኔ ለብዙ ምክንያት መጀመሪያ ለርሳቸው መከራ ሲባል ቀጥሎ ለቤተክርስቲያንም ጥቅም ሲባል ያስፈልጋል እንደ ግል ግን እንደ አባትነታቸው ቢኖሩልን እንመርጥ ነበር ቀድም እንዳልኳችሁ ግን የተተከለው ችግር ያ ሁሉ መናፍቅ እዛ አሜሪካ ተሽሞ የመጣው መናፍቁ በሙሉ ግን ቅዱስ ሲኖዶስም አሁን ወርሶት እንዳለ ግን ማወቅ አለብን አሁንም የዚህ ቤተክርስቲያን የችግሩ ምንጭ እሳቸው የነበሩበት ቦታ ነው እንግዲህ ይሄው ነው እውነቱ ሰው የፈለገውን ሊል ይችላል እግዚአብሔር ከሰጠን አገልግሎት መካከል አንደኛው ትልቁ ጣፈጠም አልጣፈጠም እውነቱን መናገር ነው እኔ እንደ ሰውም እንደ አባትም አዝኛለሁ አልቅሻለሁ ማድረግ ያለብኝን መንፈሳዊ ጥንቃቄ ሁሉ አድርጌያለሁ መድረክ ላይ ስቆም ግን እንደ ግለሰብ አልቀርብም እንደ ቤተክርስቲያን ነው የምቀርበው ስለዚህ እግዚአብሔር አምላካችን የቅዱስ አባታችንን ቅዱስ አባት ምንላቸው ቅዱስን ፓትርያርኮችን ቅዱስ ምንላቸው በተቀመጡበት ወንበር ምክንያት ነው እንጂ በህይወታቸው አይደለም ህይወታቸውን እግዚአብሔር ይመርመረው የቅዱስ አባታችን ነፍስ እግዚአብሔር ያሳርፍ ምህረት ለማዱ ነው ምክንያቱም አንዳንድ እኛ ምናስባል እገሌ ይጸድቃል እገሌ ይኮልናል አትበሉ ዛሬ ባስሌዮስ ነበር መቀደስ የነበረበት ሰለስቱ ምዕት ነው ያዘዘው ፓትርያርኮች ሊቃነ ጳጳሳት ሲሞቱና ነገስታትና ጳጳሳት ሲሞቱ የሚቀደስ ቅዳሴ ባስሌዮስ ነው ለዛ ስለሚስማማ ማለት ነው እና ባስሌዮስ እንዲቀደስ ቅዱስ ባስሌዮስ ፈልግ የነበርና ቅዱስ ባስሌዮስና ቅዱስ ጎርጎርዮስ በቅዳሴያቸው እንኳን ለሌላ ለሐዋርያት እንኳን ምህረት ይለምናሉ የሐዋርያትን ነፍስ አሳርፍ እያሉ እንኳን ይለምናሉ ደህና ዋላችሁ? አረ እንዴት ዋላችሁ? ለማን ነው ምህረት የሚለምኑ? ለቅዱሳን ሐዋርያት ሁሉ ይለምናሉ። አሁንም ቅዳሴ ሲቀደስ ልብ አትሉትም እንጂ ዲያቆናት ካህናቱ ልብ ካላችሁት አይረፍ ነፍሶም እያለ የሚጠራው የሐዋርያት ስም ነው። ጴጥሮስ ወጳውሎስ እያለ የሚጠራው ከዛ ሊቃውንትን የቅዱሳን ሊቃውንትን ያወሳል። ስለዚህ እኛ የሚጠበቅብን አቡነ መርቆሬዎስ ይጽደቁ ይኮነኑ ምናውቀው ነገር የለም። ቤተክርስቲያን በይፋ በአደባባይ አይ በሰማይ ስፍራ አግኝተዋል ቅድስና የሚሰጥ እንደዛ አይደለ በሰማይ ስፍራ አግኝተዋል ይሄም በዚህ ምክንያት ተረጋግጧል ብላስ ከተለን ድረስ ሰማያዊውንኛ መገመት አንችልም እኛ ማለት ምን ይችላል ሃሌሉያ ምስጋና የሚገባ ቅድመ ዓለም የነበረ ካለምን አሳለፈ የምትኖር አምላክ አረየነ እግዚኦ ሳይለከ
ይቅርታን ግለጥልን። ወሃበን አምላክን አድኖተከ ማዳንህን አድርግልን ስጠን። እግዚኦ አይረፍ ነፍስ አቡነ መርቆሪዎስ፣ የአባታችን የመርቆሪዎስን ነፍስ አሳርፍ። ሃሌሉያ። በብዛ ይሩትኪ ማርያም አይርፊ ነፍስ አቡነ መርቆሪዎስ። በቸርነትሽ በደግነትሽ በአማላጅነትሽ ብዛት የአቡነ መርቆሪዎስን ነፍስ አሳርፊ። ጸሎታ ለማርያም ወስለታ፣ የድንግል ማርያም ጸሎቷ አማላጅነቷ ለነፍስ አቡነ መርቆሪዎስ ያድህናማ ተወልዳ ይችላት። የእመቤታችን አማላጅነት የአባ መርቆሪዎስን ነፍስ ከልጇ ቁጣ ታድናት። ሳሊ ለነ ማርያም፣ ለእኛም ለምኝልን ድንግል ማርያም። ምሕረተ ወልድኪ ያውፀነ ማርያም፣ ካርያም ይጎብኘን። አሁን መሰረታዊ ትኩረታችን ሞት ላይ። ለዛ ነው አሁን ዛሬ እንደዚህ ባለው ቀን ምንም መተማመት አያስፈልገንም። በቃ ወደፊትም መታረም ያለበት አሁንም ቢሆን በቅዱስ ሲኖዶስ ደረጃ ያሉ መናፍቃን ጳጳሳት ካልወጡ እች ቤተክርስቲያን መቼም መፍትሄ እንደማታገኝ ያውቃል። ማንም ቢሰብሰብ ቢዘል ቢፈርጥ ምንም አይመጣም። ለምን? ከምንጩ ያልታረመ ነገር ከታች ምንም አይተር። በነገራችሁ ላይ ብዙ ምንም ሞአታ ተዋሂዶን ተስፋ ላስቆርጣችሁ ፈልጌ አይደለም። የዛ እንቅስቃሴ አንድ ሯጭ እኔ ነኝ። ለምን? ኃላፊነትን መውጣት ስላለብኝ ነው። መፍትሄው ግን መቶ ስንጠብቅ አንድ፣ ሺህ ስንጠብቅ ሁለት ነው የምናገኘው። ግን ድከሙ፣ ቢያንስ ቤተክርስቲያንን ማትረፍ ባንችል ከተጠያቂነት እንወጣለን። አንድ ሁለተኛ ነገር ደግሞ ራሳችን ቢያንስ እንተርፋለን እንጂ እኔ ከባድ ነው። እኔ አዝናለሁ እንዳልኳችሁ። እኔ ምክንያቱም በጣም አሳሳቢው ነገር የፓትርያርኩ ማረፍ አለማረፍ አይደለም። ደህና ዋላችሁ? እንዴት ዋላችሁ? እውነት ለመናገር አሁን ስንት ሰው አዝኗል? ስንት ሰው አዝኗል? ፌስቡክ ላይ ብዙ ሰው አባታችን አረፉ በመርቆሪዎስ ቀን እንደዚህ በብዙ ነገር ያወራል አይደለም። አሁን የዛሬ ሳምንት አቡነ መርቆሪዎስ ከነ መፈጠራቸው ትዝ ይለናል? ንገሩኝ። እኛ እንደ ጉባኤ መተቸት ያለብንን እንተቻለን፣ ስህተት ያልነውን እናገራለን። ግን ያለማቋረጥ እዚህ በኋላ እስከ መቼ እንደምንጸልይ ለመታዘብ ሞክሩ። በጉባኤ ብቻ ሳይሆን በግላችንም ቢሆን እናደርጋለን ለማለት አይደለም። ከዚህ በፊት ሲሞቱ መሞታቸው አገር ያናወጠ ዛሬ እንደመፈጠራቸው የተረሱ ስንት አሉ? በጣም ብዙ ናቸው። ማንን እስኪ እንደው እውነት ለመናገር ከእናንተ ዘንድ እስኪ ተተክሎ የቀረ አንድ ሰው ንገሩኝ። እስኪ ዘወትር በጸሎት የምታስቡት አንድ ሰው ንገሩኝ። እስኪ ተተክሎ እናንተ ጋር የቀረ እንደው በሞቴ ካለ ለቤተ ክርስቲያን ለሀገር ይጠቅማል እና ይሄ ሰው ማሰብ አለብኝ ብላችሁ በህይወት የሌለ የምታስቡ ሰው አለ? ንገሩኝ። እንዴት ዋላችሁ? ንገሩኝ። አለ አንድም ግን ዛሬ ለመተቸት ለማውራት ትፈጥናለ። ለመተቸት ስል እሳቸውን አይደለም። ማን ነገር እኔ መድኃኔ ዓለም ቸሩ ይመስክር፣ እኔ እየተናገርኩ ያለሁት ግለሰባዊ ማንነትን መንቀፍ አይደለም። ነገር ግን ያ ጉዳት አሁንም አለን። በዛ ጊዜ የተሾሙ መናፍቃን አሁንም ቤተክርስቲያንን እያነድዷት ነው። ማን ነው ተጠያቂው? ሿሚው ነው። ለዛ ነው እግዚአብሔር አስቀድሞ እኛን ይማረን፣ አስከትሎ እሳቸውን ይማራቸው፣ እኛንም ለንስሐ ሞት ያብቃን። ቤተ ክርስቲያናችን በጎ እረኛ ይስጣት። በእውነቱ በጎ እረኛ ይስጣት ማለት ያሉትን እረኞች ለበጎነት ይመልሳቸው ነው እንጂ ገሎ ሌላ ይስጠን ማለታችን አይደለም። ለመናፍቃኑም ቢሆን አይምሮ ለቦ ይመጽታቸው፣ ለንስሐ ሞት ያብቃቸው ነው ምንል እንጂ ይግደላቸው አንልም። መግደል ማዳን የእግዚአብሔር ስራ ነው። አዝናለሁ እንዲህ ብዬ መናገር። ወደ ጉዳያችን ነምጣ። ምክንያቱስ ሰው ሲሞት እኔ ከማረሳቸው ነገሮች መካከል ታውቃላችሁ፣ እዚህ በፊት እንደው ጨዋታ ሊመስላችሁ ይችል ይሆናል እንጂ ለምሳሌ አርማጭሆ ለስራ ጉዳይ በነበርኩበት ጊዜ እንደምታውቀው እዛ አካባቢ ለቅሶ የሚታወቅ አይመስልም። ፉከራ ነው በቃ በለው ነው። ወንድ ብቻ አይደለም ሴቱ ሁሉ ታጥቃ ወይ ቀኝ እጇን አውጥታ እንደ ወንዱ አብራ እንዲያበለው እያለች ትዞራለች እና እንዲያው ከዛ እኔ እዛ እንግዲህ አንድ ሰባት ዓመት ስለኖርኩኝ ብዙ ነገር አስተውያለሁኝና ከዛ አንድ ቀን እስኪ ፉከራውን ልስማ ብዬ እኔ እንደምታውቁት ሀዘን ብዙ እንዳልኳችሁ ሀዘን ቤትም ደስታ ቤትም ለመሄድ በዚህ ዘመን ደስ አይልም። ምክንያቱም ግርግር ነው አይደል? ሀዘኑም ግርግር ነው፣ ደስታውም ግርግር። ሀዘን ቤት መካሄድ ያለበት ሰውየውን ለማጽናናት ነው አይደለም? ንገሩኝ እንጂ የኛ ዘመን በነገራቸው ላይ መጽናናት ምንድን ነው? በጣም አሁን ብዙ ጊዜ አይታችሁ ከሆነ የገሌ ቀብር እኮ ሰርግ ይመስል ነበር ይላል አይደለም?
ለምን? ሰው ስለበዛ አለቃቀሱ ስለማረ። በነገራችን ላይ በክርስትና አንድ ክርስቲያን ሲሞት ይዘመራል እንጂ እንደዚህ እንደምናደርገው አይደረግም። እና ፉከራው ለስማ ብዬ ጠጋስ ለዚህ ትክልንጋይ ከሚካኤል ቤተክርስቲያን ላይ ያለ አይደል አሁን መናሪ ያደረጉት እሱ እንደማርገጃ ነበርና አንበሳ ገዳይ ንብር ገዳይ ዝሆን ገዳይ ምናምን ይሄ አራ አሬ አመጸኛነት ነው። ከዛ ወዲያውኑ ቀብሮ እንደተመለሱ ጠሯቸውና ልጆችን እንደዚህ ሰዎች ግን በጤናቸው ነው ምንድነው ስል ቅድም አንበሳ ገዳይ ሲሉ ነበር። እውነት ለመናገር ይሄ ሰውዬ እንኳን አንበሳ ሊገድል አንበሳ አይቶ ያውቃል? ደግሞ ነብር ገዳይ ይላሉ። ነብር አለ እንዴ ዛካይ? ጭራሽ ዝሆን ደግሞ አሁን አርማጮው ምን ዝሆን አለ ወይ? ምናልባት ዝሆንም ያክል ሰው እየገሉ ካሉ ነው አስቡት እስኪ። ውሸት ውሸት እኮ እዚህ አያበቀም። ቤተክርስቲያን አውደ መርት ብዙ ጊዜ እናገራለሁ። እኔ ቤተክርስቲያን ላይ ስልጣን ባገኝ የመጀመሪያው መከልከል ካለባቸው ነገሮች መካከል አንዱ የህይወት ታሪክ እንዳይነበብ ማድረግ ነው። መጀመሪያ ደረጃ ቤተክርስቲያን የቅዱሳን ታሪክ ይነገርባታል እንጂ የማንም ውርጋጥ ታሪክ አይነበብም። ማናችንስ ውርጋጥ አይደል? እነዚያም ከውርጋጥነት የተሻለ ሰብን ያለው አለ ከኔ ጀምሮ? በነገራችሁ ላይ ውርጋጥ ግን ምን ማለት ነው? ውርጋጥ ማለት ረገጠ ከሚለው ግስ ወጥቶ ነው። ታውቃላችሁ? እዛም እዛም የሚረግጥ ማለት ነው። ገብቷችኋል? ቅጥ የሌለው ወርጋጭ ውርጋጥ ወይም ረጋጭ ይባላል። ህግ እግዚአብሔርን ሲረግጥ የሚኖር ወዲያ ወዲህ የሚል ወዲያ ወዲህ ስላችሁ በክፋት አንዴ ከዚህ አንዴ ከዚያ የሚገኝ ሰው ነው። በመጀመሪያ ደረጃ ቤተክርስቲያን ላይ መነበብ ካለበት መነበብ ያለበት እንዲያው መመረጥ ካለበት ለምሳሌ የሊቃውንት አስተማሪ ሊሆን ስለሚችል ወይ የነገስታት ወይ ደግሞ ካህኑ ነው ከሰሞን ያለፈ ስራ የሰራ ካህን ከሆነ ከሰሞን ስራ ከተንሱ ጸልዩ ከሰላም ለኩልክሙ ያለፈ ማለት አሁን ለምሳሌ እንዲያው አይበል ለምሳሌ እኔ ቄስ ነኝ ልበል እንዲያው በሶ መስል ቅር እንዳይሉት ለምሳሌ እኔ ቄስ ነኝ ታሪኬ ሲነገር ሰዓታት ሲቆም ምናምን ተብሎ ለምን ይነበባል? ምን ብርቅ ነው? ሰዓታት ሲቆም ኪዳን ሲያደርስ ለምን ይነገራል? ይሄ ምኑ ነው የሚነገረው? ይሄ እና ቤተ ክርስቲያን የውሸት አደባባይ ናት። ለምን ይዋሻል? ቤተ ክርስቲያን አውደ ምሕረት ላይ አውደ ምሕረት ላይ ውሸት ሰውየው እኔ ሁልጊዜ መቼም በጣም ለምዳችሁታል፣ ግን ላስታውሳችሁ እስኪ አያ ገሌ ገሌ እዚህ እዚህ ቦታ ተወለዱ ይላል። አሁን እኔ ምን አገባኝ የት ቦታ ቢወለዱ? የእውነቴን ነው። አይ እስኪ እንደ ስነ ጽሁፍ ምንየው እንዲሁ እንደ ሃይማኖት እንትሆን እኔ ያገባኛል የትስ ብትወለዱ? እኔ ምን ያገባኝ? ትልቅ ሰው ባለ ታሪክ ሰው ከሆነ ያስፈልገኛል ለልጅ የምተርክለት ለትውልድ የማተርፈው ታሪክ መስማት ፈልጋለሁ። አሊያ አሁን ያንተ አንቺ ታሪክ እኔ ምን ያደርግልኛል? ተወለዱ ይላል። መወለድ እኮ ብርቅ አይደለም። ቢሊየን ተወልዶ ቢሊየን ሞቷል እኮ። እንደዚህ እንደዚህ አፈር ሲፈጭ ምናምን ሲረጭ አደገ፣ እዚህ ትምህርት ቤት ተማረ፣ አሁን አብዮት ፍሬ ተምሯል ይባል። አብዮት ፍሬ አሁን እናንተ ሲጻፍላችሁ አብዮት ፍሬ መሰረት ትምህርት ቤት አሸዋ ሜዳ ተምሯል ይላል። ይሄ ተአምር ነው? ይሄውን ታሪክ ነው? ከዛስ ኮሌጅ ምናምን ካለውማ ኮሌጅ የበጠሰ ከሆነ ትልቅ ነገር ነው። ከዛ ስራ ይተረክ ይተረክና ሰዎች ሲጽፉ የሚጽፉትን ያጣሉ። ከዛ ተመሳሳይ ነገር አለች፣ ተወለደ እንደዚህ እንደዚህ ያደገ እዚህ ተማረ ምናምን ይሉና ሁለት ቃሎች ይጨምራሉ። አንደኛዋ አቶ ገሌ ገሌ የተጣላ ያስታርቁ ይሁን ጋር እራሱ ከተጣላው ሰው ጋር ሳይታረቅ የሞተውን ሰውዬ እናውቃቸዋለን እኮ ከሌላ ፕላኔት እኮ አይደለም የመጡት እነዚህ የሚቀበሉ ሰዎች። የተጣላ የሚያስታርቁ የታመመ እንደው በሞት አሁን አሁን እናንተ አሁን ስትሞቱ የታመመ የምትጠይቁ ቢባል እኔን የመጀመሪያ ወጥቼ ምን እኔ ነኝ ምስክር? ጠይቃችሁ አታውቁ ይሁንቴ ነው። አስተማሪን አልጠየቅ ማን እንጠይቃለ? ታዲያ ደግሞ ጠይቁ እያልኩ ማመልከቻ እያስገባው አይደለም። ብትጠይቁ ባትጠይቁ ምን ያደርግልኛል? እና ታሪኩን ስሰማ እዚህ በፊት ነግሬያቸዋለሁ፣ ድጋሚ ልበልላችሁ። እኔ የሆነ ቀን ነው ጎን ይላለሁ፣ አንተ ወንድም ያልኩት ዛሬ አባታችን አብርሃም ነው እንዲያርፉ አባታችን አብርሃም አር የተጣላ የሚያስታርቅ የታመመ የሚጠይቅ የተራበ የሚያበላ የተጠማ የሚያጠጣ። ከዛ መጨረሻ ለምትባለች ሞት ለአዳም ልጆች የተሰጠች ጽዋ ናት። ስልችት ቋቅ ይላል እኮ
ምክንያቱም የህይወት ታሪክ ሲጻፍ ከአንዱ ወደ አንዱ ነው የሚገለበጠው። የሀዘን እንጉርጉሮ ሁሉ ይገለበጣል። የሀዘን እንጉርጉሮ ሆኖ ቤተክርስቲያን ላይ ይነበባል። እናታችንም ትናንትና ጌጣችን ምናምን፣ እኛ ምን አገባል? የእውነቴን እኮ ነው። እንደ ሃይማኖት ማሰብ ቢያቅተን እስኪ እንደ ዘመናዊ ሰው እናስብ እስኪ፣ እንዲያው ቢቀር እንኳ እኔ ምን አገባኝ? እኔ የቅዱሳንን ታሪክ መስማት ባለብኝ ስፍራ ላይ፣ የእግዚአብሔር ቃል መስማት ባለብኝ ስፍራ ላይ ለምን እኔ እነሱን እንጉርጉሮ የምሰማው? ያውም የውሸት እንጉርጉሮ፣ ያውም ኮፒ ፔስት የሆነ ግልባጭ። እናስተውለው። ከዚህ ጋር በተያያዘ በጣም የሚያስገርመኝ አንድ ነገሩ እንደ ልብ ወለድ ነገር ነው፣ ግን ያስተምር ይመስለኛል። የአቶ ሽበሺ ታሪክ እያልኩ ብዙ ጊዜ አለ። የቋንቋ ስነ ጽሁፍ ተማሪዎች ከሆናችሁ አንድ ቲያትር ላይ የተካተተ ነው። ከሆነ ቦታ ተነስቶ ነው የተካተተው ቲያትሩ። በእርግጥ እውነተኛ ምንጭ አለው፣ ግን ሰው በቲያትርነቱ ነው የሚያውቀው። እና አቶ ሽበሺ የሚባሉ ሽማግሌ ሰው ናቸው። እና ታሪካቸውን ካልጻፍ ብሎ የሚያስቸግሩ ሰዎች አሉ። እና እርሳቸው ግን ታሪካቸው እንዲጻፍ አይፈልጉም። ሽማግሌ እኮ ናቸው። አሁን ሽማግሌ ብዙ ታሪክ ይኖራል ብለን እናስባለን። በነገራችን ላይ የሽማግሌ ታሪኩን ከምንጽፍ በአይኑ የታዘባቸውን ታሪክ ነግሮን ምንጽፍ ይቀላል። ብዙ ሽማግሌ የምንላቸው ሰዎች እንዲሁ ሲበላ ሲጠጣ ኑሮ ነው አይደለ የሚያረጀው። እንዴት ዋላችሁ? አረ እንዴት ዋላችሁ? ለምሳሌ እንጥቀስ። ለምሳሌ ስንት ነው እድሜ አሁን አንተ? አይዞህ ወንድ ነህ። 30 ትገባለህ። እሺ 30 ነህ እንበል። ልብ በል 30 ዓመት ሙሉ ምን ሰርተሃል? ምንም። አንድ ግን ሰርተሃል፣ በልተሃል። የእውነቴን ቀይ በየቀኑ ያለማቋረጥ ትበላለህ። ሳትበላ አድር አታውቅም። አንዲት ቀን ብቻ የያዛችሁ የእንትን ነው የትንሣኤ ማክፈሎ። እንግዲህ ሰው የአንተ ታሪካውን ቢጻፍ ምንድን ነው? አቶ እንዳለው አባት ማን ነው? አቶ እንዳለው ገሌ 30 ዓመት በላ። እስካሁን ያለን ታሪክ አሰቡ፣ 30 ዓመት በልቷል። ይልቅስ በአይን ያየኸው ታሪክ ካለ ግን እሱን ብታጽፈው ነው የሚሻል። እኔ የዮርዳኖስ ታሪክ ዮርዳኖስ አበበ ተወለደ 30 ምናምን ዓመት በልቷል። ወደፊትም ከኖረ ይበላል፣ ከዛ ይሞታል። እና አቶ ሽበሺ ናቸው እንዲህ አሉ የሚባል ታሪክ መጽሐፍ ትፈልጋለች? ሽበሺ ተወለደ 90 ዓመት በላ ሞተ ብለ ጻፈው። በቃ ከመብላት ያለፈ ታሪክ የሰራ ሰው አለ? እገል እኔ ያን ልጅ ወልዷል። በነገራቸው ላይ ታሪክ ከተጻፈ ልጅ መውለዱ አይደለም። እንዴት አድርጎ ነው ያሳደገ? ለቤተ ክርስቲያን የሚጠቅም አድርጓል? ከዘረኝነት አጽድቶ ነው ያሳደገው? ለቤተ ክርስቲያን የሚረባ ሰብዕና ሰጥቶ ነው ያሳደገው? እሱ እኮ ነው መውለድማ። ውሻ አትወልድም እንዴ? ንገሩኝ እንጂ። ኧረ አይሰማኝም። ድመት አትወልድም? ታዲያ ይዛ ሰው መውለድ ምንድነው ልዩነቱ? መውለድ ምንድነው ብርቁ? አይዛብም ይወልዳሉ፣ መናፍቃንም ይዋለዳሉ። እናስተውለው። አሁን ወደ ዋናው ቁም ነገር እንምጣ። እስካሁን ድረስ እንደ መግቢያ ነው። ሞት ለብዙዎቻችን ትርጉሙ በጣም የተገለበጠ ነው። በጣም የተገለበጠ ግራ የገባው አይነት ትርጉም ነው የምንሰጠው። ብዙዎቻችን ሞትን የምንፈልግ ሰዎች ሁለት አይነት ነን። ሞት የምንፈልጋለን፣ ሞትን የምንፈራለን። ደህና ዋላችሁ። ብዙዎቻችን ሁለት አይነት ነን፣ ወይ ሞትን እንፈልገዋለን ወይ ሞትን እንፈራዋለን። ሞትን የምንፈራ ሰዎች ክርስቶስ መድኃኔዓለም ሞትን ድል እንደነሳው የምናምን ሰዎች ነን። ደህና ዋላችሁ። ክርስቶስ መድኃኔዓለም ስለኛ ሞቷል አልሞተም? ተነስቷል አልተነሳም? ሞትን ድል አድርጓል አላደረገም? ሞት ለክርስቲያኖች ከክርስቶስ በኋላ ቀላል ነው አይደለም? ነው አይደለም? ስለዚህ የክርስቶስን ትንሣኤ የማያምን ሰው ሞትን ይፈራል አይደለም? እንደገና ግማሾቻችን ደግሞ ሞትን እንፈልጋለን። ሞት የምንፈልገው ደግሞ ምንድን ነው? ኖሮ አስመርሮ። ግን የረሳነው ነገር በምድር ካስመረረን ኑሮ በቢሊየን በትሪሊየን በኳድሪሊየን አይደለም ከዛ በሆነ በላይ በሆነ እጥፍ ሲኦል ውስጥ ያለ ስቃይ እንዳለ ረስተናል። ሞትን ስንከተል በስጋዊ ምክንያት የሚገባበት ሲኦልና ገሃነመ እሳት ምን እንደሆነ አናውቀውም። ስለዚህ የመጀመሪያ ደረጃ ሞት ምንድን ነው? አሁን በሞቴ እንደው የፊርማ እንደ ፒቲሽኑ የፊርማ ወረቀት ቢመጣ ለመሞት ዝግጁ ሆን? በነገራችሁ ለመሞት ዝግጁ መሆን አለባቸው። ሁልጊዜ እኮ ሰው ዝግጁ። የዛሬ ሳምንት እኮ ላንገናኝ እንችላለን፣ ሁላችንም ልንሞት እንችላለን። ወይ ግማሹ ወይ ሩቡ ወይ ሁለት ሶስት ሰው ወይ አንድ ሰው ሊሞት ይችላል።
ነና አላችሁ? አሜን። ቤተክርስቲያን በዚህ ዘመን ሚኖርላትና ሚሞትላት ትፈልጋላችሁ? ለቤተክርስቲያን ለመኖር ዝግጁ ናችሁ? ነገሩኝ። ለመሞትሳ? እስኪ ለቤተክርስቲያን ለመሞት እንዴ በከንፈራችሁ እንዴ በመሞት እንዴ አንድ ጊዜ ደመቅ አድርጋችሁ አዎ በልስቲ አዎ እንዴ በከንፈር ቢው ደስ ይበለኝ እንዴ እግዚአብሔር ደስ አይለውም በዚህ ግን እኔ ደስ ይበለኝ እንዴ ለመሞት ዝግጁ ናችሁ? አዎ። ተባረኩ። ዛሬ ገና ለኔ ብላችሁ አንዲቱ ለተሰራችሁ እውላችሁ ሞት ቀጠሮ የለውም። ጌታችን ስለ ሞታችን ሲናገር እንዲህ ብሎ ተናግሯል። ወለቱስ ለእግዚአብሔር ትመጽ ግብተ ከመ እንተ ሰራቂ። የእግዚአብሔር ቀን የእግዚአብሔር ዕለት ማለትም ዕለተ ሞት እንደ ሌባ ድንገት ነው የምትመጣ። ሌባ በምን ሰዓት እንደሚመጣ ባለቤቱ ቢያውቅ ነቅቶ ይጠብቃል እንጂ እንዲሰርቅ አይፈቅድለትም። ነገር ግን ሌባው ባልጠረጠረበት ሰዓት መጥቶ ቤቱን ቆፍሮ ሀብት ንብረቱን ይወስድበታል። ሞትም እንደዚያ ነው። ሞትም እንደዚያ ነው። ነገር ግን ሞትን በጣምም አትድፈሩት፣ በጣምም አትፍሩት። በጣምም አትድፈሩት ማለት ሰዎች አይታችሁ ከሆነ ከኃጢአት ሁሉ ይህንን በጣም ተጠንቀቁ። ምንም ኃጢአት ብትሰሩ፣ ምንም ኃጢአት ብንሰራ ተስፋ እንዳትቆርጡ። ደህና ዋላችሁ። ዝሙት ብትሰሩ አባ ሙሴ ጸሊምን አስቡ። አባ ሙሴ ጸሊም ከስንት ሴቶች ጋር እንዳደረ እንኳ አያስታውሰውም። ያ ቅዱስ ሰው በመጀመሪያ ህይወት ደህና ዋላችሁ። ሌባ ብትሆኑ ዘራፊ ብትሆኑ አባብሶ ይናስቡት። አባብሶ የሰረቀውን ቤት ቁጥሩን እንኳ ያውቀው ያ ታላቅ ጻድቅ ሰው ብሶይ የሲያቱ ሳይሆን ሊያኛው ብሶይ በንሳ የተመለሰው ሰው ቢያስገድላችሁ ጸለይ ሰናት እንደው አልችል ብላችሁን ሰው ከመግደል አጥያት ብትደርሱ ቅዱስ አርያኖስን አስቡት። አርያኖስ በሚሊዮን የሚቆጠሩ ያውም ክርስቲያኖችን አርዷል አረማዊ ይያል። እሱ ግን ሰማይትነት ተቀበለው መጋቢ 8 እናከብረዋለን። በሴተኛ አዳሪነት እንኳን የወደቀች ሴት ብትኖር ነቅድስት ማርያም ግብጻዊትን ማሰብ ትችላለች። ነማርያም እንተፍረትን ማሰብ ትችላለች። ጸላይ ሰናት ዝሙት አሰርቶ ሰው አስገድሎ ውሸት አስዋሽቶ በዓለም ያለውን ኃጢአት ሁሉ አሰርቷቸው አይረካም። ለምን? ይሄንን ሁሉ የሰሩት ንስሐ ገብተው ጸድቀዋል። ስለዚህ ጸላይ ሰናት ሚረካ አንድ ነገር ካደረገ ነው። ተስፋ ከቆረጣችሁ ይረካል። ተስፋ አስቆርጡ ከእግዚአብሔር ጋር ያላችሁ ግንኙነት በሙሉ ይቆረጣል። ሰዎች ራሳቸውን የሚያጠፉት በዛ ነው። ደህና ዋላችሁ። ሰዎች ራሳቸውን በነገራችሁ ላይ ምንም ነገር ራሳችሁ ላይ ምንም ነገር ቅዱስ ጳውሎስ ለቆሮንቶሶች ይጽፍላቸው ዘይኤብስ በላይ ለነፍስቱ ይላል። ሁለት ትርጉም ነው ያለው። አንደኛው ትርጉም ራስን ለማጥፋት የሚተረጉም ቤተ ክርስቲያን ሰው ራሱን ካጠፋ ፍትሐት አትፈታም አይደለም? ደህና ዋላችሁ። አትፈታም አይደለም? ከፍትሐት መለዮች አንዱ ይሄኛው ነው። አትፍቱ የሚልግ የለም። ደግሞ ይህንን ሄዳችሁ ተናገሩ መስሏችኋል። ነገር ግን ካህናት አሁንም አንፈታም በማለታችሁ ቀጥሉ። ግን አንዲት ምክር ልምከር። ካህናት አንፈታም ይላሉ፣ ግን ሰዎቹ ዞር ካሉ በኋላ ዳዊት ውዳሴ ማርያም ይደግማሉ። ማማለድ አይገታም። በማን ታውቋል ቢሉ በአባለ ትጹን ህይወት ሰኔ 17 የምናከብራቸው አባለ ትጹን በስጋው ደግሞ ለት ዓለም ላይ ማንም ሰው ሰርቶት የማያውቀውን ኃጢአት ሁሉ ሰርቷል። እናቱን 10 ጊዜ አስገድዶ የደፈረ ሰው ይሄ ሰው ሲሞት እግዚአብሔር ራሱ ምን አላቸው? አባለ ትጹንን ማረው እንዳትለኝ አልምረው። እግዚአብሔር አልምርም ካለ አልምርም። አባለ ትጹን ግን ለሰው ምህረት ለመለመን ገደብ የለውምና ሲያለቅሱ ሲሰግዱ ሲጾሙ ሲጸልዩ ከእህል ተከልክለው በመከራ ብዛት ነፍሳቸው ከስጋቸው ተለየች። ያን ሰው ማረልኝ በማለት ሞቱ። ከሞት አስነሳቸው ቅዱስ ሚካኤል። ሁለተኛ ሞቱ፣ 5 ጊዜ ሞቱ ማረልኝ በማለት። በስድስተኛው ጌታችን መጥቶ ምንድን ነው የምትለኝ አላቸው። ማረልኝ ነና አላቸው። ምህረትን ከመጠየቅ የሚከለክል ምንም ነገር የለም። ድንግል ማርያም እንኳ ጌታችንን ማረልኝ ስትለው እምቢ ቢላት እንኪያስ አለችው። በፍቅር ለማስገደድ የጠባቸውን ጥጦችን እቆርጣለሁ ብላ እስከ ማለት ደርሳለች። እቆርጣለሁ እናቴ ሆይ የድንግልና ወተት ያጠጡኝ
ጡቶችሽን እንኳ የለም አይሆንም ብሎ ታቅፎ ግንባሯን ስሞ ያን ኃጢአተኛ ሰው ምሮላታል። ምህረት ለመለመን ገደብ የለው። ለዚያ ነው ካህናት አንፈታም በሉ። ትክክል ነው፣ አንፈታም በሉ። ራሱን ያጠፋ ሰው አንፈታም በሉ። ለምንድን ነው አንፈታም የምንለው ብንል በሁለት ምክንያት ነው። አንደኛ ሁሉ ኃጢአት የንስሐ ምክንያት አለው። ራስን ማጥፋት ግን የንስሐ ምክንያት የለውም። ገብቷችኋል? ምንም ኃጢአት ቢሰራ አንድ ሰው የጸጸት እድል አለው። ይሄኛው ሰው ግን የመጨረሻው ኃጢአቱ ማለት የመጨረሻው ስራው ጸጸት አይደለችም የመጨረሻው። ምክንያቱም ነፍሱ ከስጋው ስትቆረጥ በእጁን የወሰዳት ማንን የገደለ? እግዚአብሔርን ነው። ሰው ልጅ በማን አርአያ ነው የተፈጠረው? እግዚአብሔርን ስለሆነ የገደለ ይሄ ሰው በምንም ተአምር የመዳኛ እድል የለው። ግን ምህረት መለመኛ እንዲህ ብዬ ስናገር ቤተሰቦቻችሁ እንደዚያ የሆኑባቸው ሰዎች ትኖራላችሁ። ተስፋ ሳትቆርጡ ለምኑ። እንደዚህ ያለውን ሰው ምህረት እስከ ማሰጠት የደረሱ ሰዎች አሉ። ታሪኩ ሌላ ጊዜ። ምን ለማለት ነው? አንፈታም በሉ። ምክንያቱስ በዚያ በመጽሐፍ የተጻፈውን ነገር እግዚአብሔር ምህረት የማያደርግላቸው ተብሎ ዘይኤብስ በላዕ ለነፍሱቱ ራሱን የሚያጠፋ ተብሎ ተነግሯልና ምንም እንኳ ጥሬ ዘር ወደላ ቢተረጎም ለናውላችሁ ካህናትም አንፈታም በማለት ጽኑ። ነገር ግን ዘወር ብላችሁ ዳዊት ድገሙ፣ ዳሴ ማርያም ድገሙ፣ ማረው ማረው በሉ ተደብቃችሁ። ገብቷችኋል? ገብቷችኋል ወይ? ለምሳሌ በበዓለ ሃምሳ አለ አይደለም? በበዓለ ሃምሳ ጾም ክልክል ነው አይደለም? መነኮሳት ቢበሉ ጾር ሊነሳባቸው ነው፣ ፈቃደ ስጋ ሊያስቸግራቸው ነው። እዚህ ክፍት ነው ፊት፣ ፈቃደ ስጋ ሊያስቸግራቸው ነው አይደለም? ስለዚህ ምን እንደሚያደርጉ ጠዋት ምስጋናቸውን ጸሎታቸውን እንደጨረሱ ያቅማቸውን ያክል ይቀምሳሉ አይደለም? ከዚያ ተመልሰው መቼ ነው የሚበሉ? እንዴት ዋላችሁ? እንደገና ጠዋት ነው የሚበሉት። ገብቷችኋል? ግብረ ጾም ወግብረ መብል ይባላል። እንዴት ዋላችሁ? ልብ በሉ። በጾም ጊዜ ውለው ማታ ነው የሚበሉ አይደለም? በበዓለ ሃምሳ ደግሞ ጠዋት ይመገቡና ዞረው ግብረ ጾም ወግብረ መብል ሁለቱም ተያዘላቸው። እናንተም አንፈታም በማለት ሌላውን ሰው መቀጣጫ ለማድረግ ነው፣ ራሱ እንዳያጠፋ አንፈታም ትላላችሁ። ምን ይባላል? ግብረ ትምህርት ነው። ዞር ብላችሁ ደግሞ ታማልዳላችሁ፣ የክህነት ስራ ነው። አናማልድ ማለት አትችሉ፣ መብት የላችሁ። እችን መያዝ ነው፣ አጥብቃችሁ ያዙ። እና ጸላይ ሰናት የመጨረሻ እኔ በነገራችሁ ላይ ሰዎች እኔ መቼም እዚህ ቀበሌ 9 ቀበሌ 10 ቀበሌ 11 ብሪጋታም እንደዛ እኔ በጣም እኔ ከሁለት ጣቶች በላይ ሰው ራስን አጠፋ ተብሎ ዜና ሰምቻለሁ። ከሁሉ የሚያሳዝነኝ እዚህ ቤተክርስቲያን እዚህ አዳራሽ ጀርባ ያለው መንደር ላይ የሞተው ያ ታዳጊ ልጅ ዲቁና እየመጣ እኛ ጋር ይማር ነበረ እና የሆነ ቀን ማታ መጥተው መርዝ ጠጥቶ ቀሃ አስክሬኑ ተገኘ። ምን አገኘው ደግሞ መጥቶ ሲያወራ የነበረ እኮ በዋዜማ አውርቶኛልና ምን ሆኖ ነው ሲባል እስኪ ደብዳቤውን አምጡ ተብሎ ደብዳቤው ሲነበብ ለእናቱ የተጻፈ ነው። እናቴ እህቴ እያናደደችሽ ስለሆነ እህቱ ያው ሱሪ ለብሳ እንዲህ ትላለች፣ ወንድ ጋር ምናምን ትሯሯጣለች፣ ኋላ ደግሞ ያው ቅሬት ይዛ መጣለች። ህፃን ማለት ነው ያው አርግዛ መጣለች። እና እናቲቱ ነዷታል። እናቴ አንቺ ስትናደጂ ከማይ ሞት ይሻለኛል ብሎ መርዝ ጠጣ። እውነት ለመናገር አሁን ይሄ ልጅ ስታስቡት ያቺ ልጅ ፀንሳ ከመጣችውና እሱ ከታነቀው እናቱን ማን የበደለ? እሱ ራሱን ገሃነመ እሳት። እንደገና እናቱ አሁንም ድረስ ሄዳችሁ ብታናግሩ ስሙን ብትጠሩ እንደ እብድ ነው የምትሆን። በጣም አዝናለሁ። ገሏት ነው የሄደ በቁማ አስከሬኗን ጥሎት ነው የሄደው። እና እባካችሁ ማንንም ሰው ተናገሩ፣ እግዚአብሔር ይቅር የማይለው ኃጢአት እዚህ ዓለም ላይ ኖሮ አያውቅም ኖሮ አያውቅ። እግዚአብሔር ቂመኛ አምላክ አይደለም፣ ለመማር ዝግጁ የሆነ አምላክ ነው። እና ከሞት ጋር በተያያዘ እችንም እናስባት። ዋናው ግን እንድትረዱ የምፈልገው ነገር ሞት ወደ እግዚአብሔር የምንሄድበት ድልድይ እንጂ የሆነ አውሬ አይደለም፣ አውሬ አይደለም። ሞት ወደ እግዚአብሔር የምንሄድበት እንዲያውም እኮ አባቶቻችን ሲያርፉ ለምሳሌ ለአብየ እግዚእ በዓለም ይባላል አይደለም? ወተቀበልዎ መላእክት በስብሐት ወበማኅሌት ወአብእዎ ኢየሩሳሌም ሰማያዊት። ሰው ሲሞት እኮ ደገኛ ሰው የሆነ እንደሆነ ወይ መላእክት ይመጡለታል፣ ወይ ቅዱስ ዳዊት ወይም እመቤታችን እግዚአብሔር ይመጣሉ። እየዘመሩ ደስ እያለው እኮ ነው የሚሄደው። እንዴ ደስታ እኮ ነው።
ደህና ዋላችሁ? ደስታ ነው እኮ እውነቴን ነው። ግን ንስሐ ገብቶ ስጋውን ደሙን ተቀብሎ ምጽዋት መጽውቶ አስራት በኩራት አውጥቶ ነው እንጂ ዝም ብሎ አይደለም። አንድ ሌላ ነገር ልንገራችሁ፣ የሞት ነገር ከተነሳ የግብረ ሞት ነገር ከተነሳ ቤተክርስቲያን ሁለት የቀብር ስፍራ ታዘጋጃለች። አንደኛው ከቤተ ክርስቲያን ቅጽር፣ ቅጽር ሲባል ከአንደኛው ቅጽር አለም አንደኛ ቅጽር መቃብር አይደረግም፣ ሶስተኛ ቅጽር ላይ። ሁለተኛው ግን ከሶስተኛው ቅጽር ውጭ ሜዳ ላይ ዝም ብላ ታዘጋጃለች። ንስሐ የገቡ ስጋው ደግሞ የተቀበሉ አስራት በኩራት ያወጡ ከቅጽሩ ውስጥ ይቀበራሉ። ንስሐ ያልገቡ ስጋው ደግሞ ያልተቀበሉ አስራት በኩራት ያላወጡ ከሜዳው ሄደው ይቀበራሉ። በቃ አንፈታ የሚለው ትምህርት አይደለ? ይህም ትምህርት ነው። ዛሬ ዛሬ ግን እንደምታውቁት እንኳ ሌላ ለምሳሌ አሁን ቅዱስ ፓትርያርኩ አቡነ መርቆሬዎስ የሚቀበሩት ቅድስት ሥላሴ ነው አይደለም? መግለጫ ወጥቷል። ያው አይታችሁ ከሆነ አይደለም? ቅድስት ሥላሴ ግን እሳቸው ተቀበሩበት እልፍ ብሎ አንድ ሀብታም ሰው ይቀበራል። ምን አለ 50 ሺህ ነው ምናምን የሚከፈል ነገር አለ መሰለኝ። ከከፈልክ ጥሩ ቦታ ተመርጦ ትቀበራለህ። እንዴት ዋላችሁ? ኧረ እንዴት ዋላችሁ? በየቤተ ክርስቲያኑ ለምሳሌ የመቃብር ቤት ለመስራት ክፍያው ስንት ነው? እዚህ ስንት ገብቷል? እኛ እያለን 12 ሺህ ነበረ። ግን እግዚአብሔር ይመስገን አንድም አልሸጥንም፣ እንዳይሸጥ ከልክለን ነበረ። አስቡት፣ ቤተ ክርስቲያን አስተምራ አስራት በኩራት ትውልዱ እንዲያወጣ በማድረግ ፈንታ ለመቀበሪያው ገንዘብ ትቀበላለች። ደህና ዋላችሁ። እናስተውለው። እንዲህ ያለም ትምህርት ነበረ በፊት፣ እንዲህ ያለም ነገር ነበረ በፊት። አሁን ወደ ዋና ጉዳያችን እንምጣ፣ ወደ ማጠቃለያችን ማለት ነው። ሁለት መሰረታዊ ችግሮችን እናንሳና መፍትሄያቸውን በዛው እናውሳ። የመጀመሪያው ነገር ሰው ሲሞት ምንድን ነው መደረግ ያለበት? ምንድን ነው መደረግ ያለበት? በነገራችሁ ላይ ሰው ገንዛችሁ ታውቃላችሁ? ሰው ሲገነዝ እንዴት እንዴት እንደሚደረግ ታውቃላችሁ? ለምሳሌ የሞተው መነኩሴ ቢሆን እንዴት አድርጋችሁ ነው የምትገንዙት? ቄስ ቢሆንስ? ዲያቆን ቢሆንስ? ምዕመን ቢሆንስ እንዴት አድርጋችሁ ነው የምትገንዙት? ደህና ዋላችሁ። ክህነት ያለው ሰው ሲሞት አስከሬኑ እንደሚሳም ስንቶቻችሁ ታውቃላችሁ? እየተሳመ እንደሚገነዝ ሰባት ቦታ፣ ማንኛውም ሰው ሰባት ቦታ ላይ ነው የሚገነዘው አይደል? ሰባት ቦታ ከዚህ ከአንገቱ ካለችበት ጀምሮ እግሩ እስካለችበት አውራ ጣቱ እስከሚታሰርባት ስፍራ ድረስ ሰባት ቦታ ላይ ምስጢር አለው። ሰባት ቦታ ላይ መታሰሩ ክህነት ያለው ሰው እየተሳመ ነው የሚገነዘው። እየተዘመረ እየተመሰገነ እየተሳመ ነው። ለምን? መንፈስ ቅዱስ ያደረበት አካል ነዋ። በክህነቱ ምክንያት በጣም ክቡር ነው። ሰው ሲሞት ምንድን ነው ማድረግ ያለብን? የመጀመሪያው ትልቁ ነገር አንድ ክርስቲያን መጀመሪያ ደረጃ ማወቅ ያለበት ነገር ማናችንም እንደምንሞት ማወቅ አለብን። ብዙ ጊዜ አይታችሁ ከሆነ ሰዎች ሀዘናችን እንደዚህ እንደዚህ ቢሆን የሚቀልልን ይመስላል። በነገራችሁ ላይ ለምሳሌ አባቱ፣ እናቱ፣ ወንድሙ፣ እህቱ ወይ ባልንጀራ ወይ ሚስት፣ ባል ወይ ልጅ የሞተበት ሰው በጣም ያዝናሉ አይደለም? እስኪ አቅርበን እንጠይቃቸው፣ ሀዘናችሁ የሚቀንስ ምን ይደረግ ነው በሏቸው። እስኪ ደህና ዋላችሁ። አሁን የእናንተ የሆነ ሰው እንደሚሞት አስባችሁ ታውቃላችሁ? ሊሞት እንደሚችል ታስቡታላችሁ? አስቡ። ወይ እናንተ ትቀድማላችሁ፣ ወይ እናንተ ጋር ያለ አንድ ሰው መሞቱ አይቀርም። ረዘም አጠረ ጊዜው ሌላ ነው። አዝናለሁ እንዲህ አይነት ነገር ሊያውክ እንደሚችል። ግን በጣም የምትወዱትን ሰው አስባችሁ እንደሚሞት ወቁ። ደህና ዋላችሁ። ሐውልት አይደለም፣ ሐውልት እንኳ በጊዜው ይፈርሳል፣ የዘመን ብዛት ያፈርሰዋል። መጀመሪያው እንድናውቀው የሚያስፈልገው ነገር መሞታችን አይቀርም፣ መሞታችን አይቀርም። እናስበው። አንደኛው እሱ ነው። ይህንን ካሰብን ቢያንስ የሀዘን አካሄዳችን መጠን ይኖረዋል። አሁን እኛ ሀገር አይታችሁ ከሆነ ሀዘናችን ቅጥ የለውም። ለነገሩ ሀበሻ ሀዘኑም ደስታውም ቅጥ የለውም አይደል? ስናዝንም አይጣልም፣ ደስ ሲለንም አይጣልም። ስለዚህ መጀመሪያ እንድታውቁት የሚያስፈልገው ነገር ሞት ለሁሉም የሰው ልጅ የተሰራ እንደሆነ ማወቅ አለባችሁ። ሞት በሉ እስቲ፣ ሞት ለሁላችንም የተሰራ ፈጽሞ
የማይቀር ነገር ነው። ይሄን ሁሉ ጊዜ አስቡት። ሰው ሞት የራሳችንን ብቻ አይደለም የሳምበዲ ነገር ሊሞት ይችላል። አይታወቅ መቼም ከሰው ጋር ያለን ግንኙነት ምንድን ነው የሚባል? አንድ ሰው አባት፣ እናት፣ እህት፣ ወንድም፣ ሚስት፣ ባል፣ ልጅ፣ ጓደኛ፣ ቤተ ዘመድ እነዚህ ናቸው አይደል በብዛት የሚኖሩት? በተራ በተራ ሁሉም ይሄዳል። ሁሉም ይሄዳል። ተራውን ጠብቆ ነው። ስለዚህ ራሳችን ዝግጁ እናደርገው። ዝግጁ መሆናችን ከእግዚአብሔር እንዳንጣላ ህይወታችን እንዳይበላሽ ያግዘናል። አንደኛ ነገር። ሁለተኛው ነገር እንድናውቀው የሚያስፈልገው ነገር የሰው ልጅ ሞተ ማለት ወደ ማን ሄደ ነው? ንገሩኝ። ወደ እግዚአብሔር ሄደ። ያ ሰው ተለይቶናል አልተለየንም? በስጋ ተለይቷል፣ በመንፈስ ግን አይለየንም። ከልብ ፍቅር ካለ ደህና ዋላችሁ። ለምሳሌ አንድ ምሳሌ ልንገራችሁ። አባ ተክሌን ታውቃላችሁ? አባ ተክለ ማርያም፣ አባ ተክለ ማርያም ያውቃል? ደብረ ምጥማቅ ታውቃቸዋል? ሌላ አባ ተክለ ማርያም ጻድቅ ሰው፣ መቃብራቸው እየሄድን የምንሳልሙ። አባ ተክለ ማርያም ካረፉ በኋላ ከመቃብራቸው ከምንሄድ ሰዎች መካከል አንዱ በልቡ እንዲህ ብሎ ያስባል። ለዘመናት መቃብራቸው ተመላልሻለሁ፣ ግን ያገኘሁት ነገር የለም ብሎ ያስባል። ያለመታከት ለዘመናት በመቃብራቸው ተመላልሷል እና እሳቸውን የማያውቅ ደግሞ ሌላ ሰው አለ ጭርሶ። እና በህልም ያያል። ያኛው በህልም መጥተው እኔ ተክለ ማርያም እባላለሁ እንደዚህ እንደዚህ ነኝ እና እዛ መቃብር እየሄደ እንደዚህ እንደዚህ የሚያደርግ ሰው አለ እና በቃ እኔ መቃብር ተመላልሼ ምንም ያገኘሁት ነገር የለም ብሎ እያለ ነው። እኔ ግን እኮ ዘወትር ከሱ ጋር ነኝ አላወቀም እንጂ። እንግዲህ ሰቡት። በሚያውቁት ሰው ቢሆን ኑሮ መቼም ይባላል ምክንያት አለው ይባል ጨርሶ። እሳቸውን በማያውቃቸው ሰው ማለት አሁን ከሆነ ቅርብ ጊዜ ባለፈው ዓመት ነው እንደዚህ ገብቷቸዋል። ከእኛ ጋር አለው። አሁን ለምሳሌ እንታ ጥበቡ አምና ሚያዝያ 20 ቀን ነው አይደል ያረፉት። ከብዙ ሰው ተለይቶ አላውቃለሁ። ካልተለዩት ግን አልተለዩም ስማቸውን ከሚጠራ። በነገራቸው ላይ ቅዱስ ዳዊት አርፏል አላረፈም? ንገሩኝ እንጂ። አረ በሞቴ ንገሩኝ። መርቆሪዎስስ? አብየ ጊዜ ግን አብረውን አሉ የሉም? ታዲያ እሱ እኮ ነው ማመን ያለባቸው። አብረን መኖራችን ለምንድን ነው የስጋ ግንኙነት ብቻ የምታደርጉት? ስጋዊ ጉዳይ ብቻ ለምን እናደርገዋለን? አውቃለሁ ሀዘን ውስጥ መሆንና ሀዘን ውስጥ ያለን ሰው በምክር ሊለያይ ይችላል። ግን እኔ ታስታውስ እንደሆነ የጥምቀት ጊዜ የዛሬ 2 ዓመት ተደርምሶ ያ ሁሉ ሰው ያለቀ ጊዜ ታስታውሳላችሁ አይደለም? ያኔ አንድ ወንድማችን ልጁ ሞቶበት ነበር። ትዝ የሚላችሁ ከሆነ አንዱ የዚህ ጉባኤያችን ተማሪ ነው። የዛኛው የእሁዱ ዝክረ ቅዱሳን ተማሪ ነው። እንግዲህ 4 ዓመት ልጅን ማጣት እንግዲህ ልጅ የወለዳችሁ ሰዎች ታውቁት እንደሆነ አላውቅም፣ ወይ ደግሞ አጣችሁ ስለማታውቁ አታውቁት ይሆናል። ይሄ ወንድማችን ግን ከዓመት ወይ ከ2 ዓመት በፊት ሌላ የእሱ ትልቅ የነበረች ልጅ ነበረች፣ እሷ ሞታበታለች። ያውም ከደረጃ ወድቃን ባደጋን በዓመቱ ነው በ2 ዓመቱ ያችኛው የእሷ ትንሽ ተደገመ እና ሰዎች መጥተው አይ ይሄ ልጅ ጭንቅላቱን እንዳይስት ብለዋሉ። አይ ግድ የለም መንፈሳዊ ሰው ከሆነ ችግር የለውም ይሰማናል። የተነጋገርነውን ተነጋገር ዛሬ የለም እንጂ አምጥቼ ብጠራው ሁለቱ ልጆች እግዚአብሔር ስለወሰደ ምን ይሰማል ብትል ትመልሱ ምንድን ነው? ደስታ። ደህና ሆናችሁ። ለማስረዳት ጥረት ያደረግነው በወቅቱ ምንድን ነው? ልብ በሉ፣ አንዱ የአምስት አንዱ የአራት መሰለኝ። እነዚህ ህፃናት እኮ በገነት ደስ እያላቸው ለምንድን ነው እኛ አብድ የምንሆነው? ደህና ሆናችሁ። ለምንድን ነው ምቀኞች የምንሆነው? አይንህ ምቀኛ ናትን ይላል ጌታችን። ለምንድን ነው ምቀኛ የምንሆነው? እንዲህ ስላችሁ ደግሞ ኧረ ሰው ሁሉ ይሙት እንድትሉ አይደለም፣ ግን ነገሮች በልክ እናደርጋቸው። ገብቷቸዋል። ሰው ቢኖር እወዳለሁ። ለምሳሌ አሁን እኔ አሁን እናንተን እንድትሞቱ እፈልጋለሁ። ዝም አላችሁ ሰ እናንተ እኔ እንድሞት ትፈልጋላችሁ እንዴ? ብትፈልጉም አይገባኝም፣ ችግር የለውም። እንድትሞቱ አልፈልግም። ንስሐ ገብቶ እኔ ሰው ሞተ ሲባል መጀመሪያ ጠይቀው። ታውቃላችሁ አይደለም ስለ ራስ ማውራት ጸያፍ ቢሆንም ስሜን ታውቃላችሁ። እሱ እኮ ጅብ ነው፣ 7 አንጀት ነው ያለው ነው የሚሉ። ገብቷችኋል። እኔ ጅብ አይደለሁም፣ እግዚአብሔር አክብሮ የፈጠረኝ ሰው ነኝ። አንጀቴ 7 አይደለም፣ 1 ነው። እሱም ሳስቶ ተቆርጦ ተቆርጦ አልቋል። ሀዘን በአደባባይ ሆነ። ሀዘን እንዴት እንደሚታዘን እናውቅበታለን። ማን ነግራችሁ?
የእንተ አክሊሉ ከሞቱ ስንት ዓመታቸው እ 16 ዓመታቸው ነው አይደል? ዛሬ ማለቅሳለሁ በግልጽ ልንገራችሁ። ምክንያት ስላለኝ ዛሬ ማለቅሳለሁ። ማለቅሰው ግን በስጋዊ ምክንያት አይደለም። ምን ልላችሁ ፈልጌ ነው? የመጀመሪያ ጥያቄ ንስሐ ገብቷል? አዎ ካልክ ተመስገን መድኃኔዓለም ተገላገለው የሱን እድል ይስጠን ነው ማለት። ሌላ ምንም አይደለም። አሁን አቡነ መርቆሬዎስም ሲያርፉ በዚያ አርምሞ መቼም ህይወታቸው ቅድም እንዳልኩት ከቤተክርስቲያን አንጻር ነው ያንን አሁንም ቤተክርስቲያን እየጎዳት ያለውን ነገር አነሳው እንጂ በግላቸው የሚነቀፍ ነገር አይደለም። እንደው ምንም የሚነሳ ነገር ነው አይቼም ሰምቼም አላውቅም። የሰማቸውም ትሩፋታቸውን መልካም ነገራቸውን ነው እንጂ ሌላ ምንም የሰማሁት ነገር የለም። ከምንም በላይ ደግሞ ጽኑ ገድል የሆነውን አርምሟቸውን አይቻለሁ። ይሄ ለጻድቃን ካልሆነ ለሀጣን አይቻላቸውም። እና አቡነ መርቆሬዎስ ተገላገሉ፣ ደስታ ነው በቃ ሄዱ። ከዛ መሀል ሀገር አንድ ሰው ሞቶ በጣም ሀዘን ላይ ነበሩና ሀዘን አልረጋጋሉ። እንዲያው ሄጅ ምንድን የሆናችሁት ግን ምንድን ነው እስኪ ንገሩኝ። የአልጋ ቁራኛ ሆኖ ስንት ተሰቃይቷል እኒህ ሰውዬ ለምንድን ነው? እኔ በነገራችሁ ላይ ሁለት እኮ ነው ምቀኝነታችን። አንደኛ የአልጋ ቁራኛ ሆኖ እንዲሰቃዩ እንፈልጋለን። ደህና ዋላችሁ? ኧረ በደንብ በሉ። የሰዎችን ስቃይ ለምን እንፈልጋለን? እንደማይድኑ እያወቅን ሐኪም ተስፋ ቆርጦባቸው እንደማይድኑ እያወቅን ለምን እንዲሰቃዩ እናደርጋለን? አንደኛው። ሁለተኛው ነገር ወደ እግዚአብሔር ሄደው እዚያ ደስታ እያደረጉ ለንስሐ በቅተው ለስጋው ደግሞ በቅተው አይ እኛ እኮ አሉኝ አልኳቸው፣ አባታችን ዳዊት ደጋሚ ነው በጣም ጸሎተኛ ነው እና ተጠብቀን የምንኖር በሱ ጸሎት ነው ብለን እናምናለን። አሁን ማን ነው በጸሎት የሚጠብቀን ብለዋሉ። ከልባቸው ነው። አይ ስታችኋል። አንድ ነገር ምንድን እውነት ለመናገር ደግ ሰው ጸሎቱ በጣም የሚሰማ በምድር ነው በሰማይ ነው ስላቸው፣ እንደሚገርም ሰው ደቂቃ አይወስድበትም። ጠብር ግፍ አድርገው ተውት፣ ወደ መደበኛ ሕይወታቸው ገቡ። እግዚአብሔር ይስጣቸው የሚሰማ ትውልድ። እናንተ አሁን እየሰማችሁኝ ነው? የእውነት ነገ ግን እንዳልታዘባችሁ፣ ደግነቱ ሐዘንም ደስታም ብዙ አልመጣም። እናስተውለው። ስለዚህ እችን ሁለተኛዋን ነገር ትኩረት እናደርግባት። ሞት አንደኛ ሞት እንዳለ እንወቅ ብለናል አይደለም? ራሳችን እናዘጋጅ። ከሆነ በኋላ ደግሞ ሟች ወደ ማን ሄደው? ወደ እግዚአብሔር ሄደው። እሱን እናስብ። ሁለተኛው ነገር እሱ ነው። ሶስተኛው ነገር ሰው በሞተ ጊዜ ማልቀስ ይገባል ወይስ አይገባም ብትባሉ፣ ይገባል። ግድ አልቀስ አይባልም። ሰው ሲሞት አላለቀስክም ይባል ክስ የለም አይደል? አሁን ለምሳሌ እሱ ደረቅ ምናምን ይባላል አይደለም? ምን አገባችሁ? የራስህን አልቅስ። በነገራችሁ ላይ ብዙ ሀዘንተኛ የሚገርማቸው ራሱ ሀዘንተኛው ማለት ነው ያህል ማን ነው የሚያለቅስ? 49 ጊዜ ተመልከት፣ አላለቅስም። ካለቀስኩም ተደብቄ ነው የማለቅስ። ለምን አንተ እያየኸኝ አለቅሳለሁ? እውነቴን ነው። ያ ኩታራ ባለፈው የሸኛችሁት ረሳችሁታል? ሰነ ተማሪ አንተ ኩታራ ማን ነው ስሙ? ገብረ ማርያም ረሳችሁታል? ያኔ የታለ ጠቆር ያለ ልጅ ሲንከባለል የነበረ ዛሬ ቤተክርስቲያን መምጣት እንኳ ሳያቆም ይቀራል ሲንከባለል? አይ የሀዘን ቀን ሆኖ እንጂ ልገርፈው ይገባኝ ነበረ። ማስመሰል ምን ያደርጋል? ኧረ በሞት የተው ይህ ማስመሰል ተው፣ ግድ የላቸው ምን ያደርጋል? ያ ልጅ የሞተ ጊዜ ያለቀስን አልቅሰናል፣ ግን ለቅሶ ወደ ባን ነው? ይሄን ልጅ መቼም ለዚህ ልጅ ላለቅስ የምችለው እኔ ማለት እየመጣ ይማራል፣ ግን በጣም ቅርብ ሆኖ ትዝ የሚለኝ የሚናፍቀኝ ሰው አይደለም። ገብቷቸዋል? ደህና ዋላችሁ? ስለዚህ ማለቅስበት ስጋዊ ምክንያት አይኖርም፣ መንፈሳዊ ምክንያት ነው። ስለዚህ ለቅሶ ምንድነው? ቅድም የሰማችሁ ጸሎት በብዛህ ሂሩትኪ ማርያም አይረፊ ነብሱን ማሪ እያሉ ነው ማልቀስ። ይቅርታ እየለመን እኔንም ለንስሐ ሞት አብቅኝ እያሉ ነው ማልቀስ፣ እያሉ ነው ማልቀስ። ስለዚህ ማልቀስ ይገባል። ማልቀስ እንደሚገባ ያስተማረን ጌታ ያስተማሩን ሐዋርያት ናቸው። ጌታ አልዓዛር በሞተ ጊዜ ሁልጊዜ ነግራቸዋለሁ በዮሐንስ ወንጌል ምዕራፍ 11 ላይ ወአንባአ እግዚ ኢየሱስ፣ ጌታ ኢየሱስ ምን አለ? አለቀሰ። ግን ትንሽ ናት፣ ትንሽ ስርዓት ለማሳየት። ቅዱስ እስጢፋኖስ በሞተ ሰማዕትነት በተቀበለ ጊዜም እንደዚሁ ሐዋርያት በሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ አልቅሰዋል። ታዲያ ሰው ሲሞት የሚለቀሰው ሶስት ጊዜ ነው ተብሏል አይደለም? መጀመሪያ ነፍስ ከስጋ ስትለይ፣ ሁለተኛ አስከሬኑ ከቤቱ ሲወጣ፣ ሶስተኛ ወደ ምን ሲወርድ? ወደ መቃብር ሲወርድ። እነዚህ የመደረጋቸው ሁለት ምክንያት አለ። አንደኛ ነፍስ ከስጋ ሲለይ ጻዕር አለና፣ ጻዕር ሊኖር ይችላል አናውቀውም፣ እኛ አንረዳውም። ይህን ሰው መላእክት ይቀበሉት አጋንንት ያስጨንቁት አናውቅም። ስለዚህ ልናዝን ይገባል። አንደኛ ምክንያት
ከቤቱ ሲወጣ እድሜ ልኩን ካኖረበት ቤት መውጣቱ በሌላ ነጋገር በእግዚአብሔር ፊት ሞገስ ካላገኘ ጻድቃን ከሚኖሩባት ከገነት ወጥቶ የመባረር ያክለውና ያናብነት አድርገን ነው እናለክሰው። ዋናው ግን ስጋዊ ምክንያት ምድራዊ ምክንያት ያን ያለ ዘመን ካኖረበት ቤቱ ሲለይ ጥቂት ይለቀሳል። ሶስተኛው መቃብር ሲወርድ መሬት አንተው ተገብ ውስጥ መሬት ባለው ስርዓት አምሮ አጊጦ የነበረው ሰው ሁሉ ቀደም ካባታችን ካንዱ አባተዚያ አመርጌታው ጋር ይያወራን አንዲት ሴት መጣችና እንደው አንተ ያው የዘመኑ አይነት አርቲፊሻል ቁንጅና ያላትናትና ውዳሴ ማርያምታ ባርኩልኝ አለች። ምኑን ነው ማርከለሽ ውዳሴ ማርያምነ? ውዳሴ ማርያም ምን ይባርካሉ? ራስ የተባረከ አይደለ? የልቅሽ እጅሽ ነው የሚባረክ። አውጭ እጅሽን አሏት። አባቴ ይቅርታ አርጉልኝ አላወጣም። አውጭው እንጂ አላወጣም። ወዲያውኑ ዞር ብሎ ሲያይ በያውጭው ዝም ብለሽ አልኩት። ያው እኔ እንደሳቸው የረራ ቃል አላውቅም። አውጭው ብታወጣው ያጋንንት እጅ ይመስላል። ጦር መስሎ ረዙ ደግሞ ቀይ ተቀብቷል ጥፍር ቀለም። ለካ ያንን ብላ ነው እግዚአብሔር ስጣት ማፈሯም እሷ ነው አለማፈርስ አለ አይደል። ከዚህ አሳቸው መክረው ዝም ብዬ ሰማው። እሳቸው በቅንነት ሲመክሯት ቆየ። መጨረሻ ላይ የኔን ምክር ልንገርሽ አልኳት። አው ከጎን የተደግፍኩበት መቃብር አለ። ይሄው ነገ እዚህ ውስጥ ነው የምትገቢ። እቺ ነው በቃ እዚህ ነው የምትገቢ። እውነቴን ነው። አሉ የሚባሉ ቆነጃጅት ከነ አክላዮፓትራ ከነ ክሊዮፓትራ ጀምሮ ዛሬ ምንድን ናቸው? በነገራችሁ ላይ ክሊዮፓትራ ስትቀበር ያው ሚሚፋይ አድርገዋታል አይደል? እንደዚህ ግብፃውያን እና ኢትዮጵያውያን እንዳይደርቅ ያደርጋሉ አይደለም? እንደዛ አድርገዋታል። ግን እንደዛ ደርቃ የተቀመጠችውን እንደዛ ደርቆ የተቀመጠ አስከሬን ስትመለከቱ አቤት አቤት መድኃኒዓለም ሰው እንደዚህ ነው ያሰኛል። እና መቃብር ሲወርድ ወደ አፈርነት ሲለወጥ ያሳዝናል። ከሶስት ቀን በኋላ ብዙ ችግር ይመጣል። ዋናው ትልቁ ነገር ግን ሶስት ጊዜ የምናለቅስበት ምክንያት ቅዱስ ያዕቆብ ዘስሩግ ሊቁ በልጅነቱ ቤተክርስቲያን ይሄዳል። በሶስት ዓመቱ ቅዳሴ ተቀድሶ ቁርባን ሲደርስ ሰተትሎ ወደ መቅደሱ ይሄዳል። ሕፃን ነው የሶስት ዓመት እና ሊቀ ጳጳሱ ዝቅ ብሎ አየው። በእግዚአብሔር ብርሃን ፊቱ ተከልሎ ተመለከተው። ለአንተማ በርፈ መስቀል አይደለም ብሎ በወርቅ ጽዋ ደሙን ጋተው። ያን ጊዜ ወጣ ብሎ ሕፃን ነውና አለቀሰ። ጉባኤ የሚሰጥበት ቦታ ላይ ትምህርት ሲሰጥ አለቀሰ። ምን ሆነ ነው የምታለቅስ አሉት። እንግዲህ ጉባኤ ተሰርቶ ፓትርያርኩ ሊቀ ጳጳሱ ሊያስተምር ቆሞ ነው። አንሰ እፈር ሰለስተ ግብራተ፣ እኔን ሶስት ነገር ያስጨንቁኛል አለ። አንተ ሕፃን ምንድን ናቸው እነዚህ? ነፍሴ ከስጋዬ ስትለይ በእግዚአብሔር ፊት ለፍርድ ሲያቆሙኝና ከእግዚአብሔር አንደበት ፍርድ ስትወጣ ሳስበው ይጨንቀኛል አለ። ሊቀ ጳጳሱ አለቀሰ። ምን ነው አሉት። እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈኝ። ሌላ ስብከት የለም። ይሄ ነው የዛሬ ስብከት ብሎ ትታቸው ሄዷል። ስለዚህ የምናለቀስ በሶስት ጊዜ ነፍስ ከስጋ ሲለይ፣ ቅድም ነግሬያቸዋለሁ፣ መላእክት ይውሰዱት አጋንንት እየወጉ ይውሰዱት አናውቅም፣ አልቀስ አለብን። ሁለተኛው ለቅሶ ከእግዚአብሔር ፊት ለዙፋኑ ፊት ሲቀርብ እራቁቱን ነው የሚቀርበው። አጊጦ ለብሰው አይደለም፣ እራቁት ማንኛውም ሰው እና አባ በርሱማን የመሰሉ አባቶቻችን ሩቀ ልብስ የሚባሉ እራቁቱን 30 ዓመት ሲኖር አባ በርሱማን ነበር። ሰውነቴ ሆይ እወቂ፣ በእግዚአብሔር ፊት ራቁትሽን ትቆሚያለሽ። ስለዚህ በሰማይ ከምትራቆች በምድር ብትራቆች ይሻልሻል እያለ እራቁት ኖሯል 30 ዘመን ነው አባታችን ታላቁ በርሶማ ግብፃዊው። እናስተውለው ይንን። ስለዚህ ሁለተኛው እግዚአብሔር ፊት አስቡት፣ እግዚአብሔር ፊት ስንቀርብ እንዴ ዛሬ ልብስ የሰወረው ስንት ነውር አለ እኮ አይደለም? ቆዳ የሰወረው ስንት ነውር አለ? ጭንቅላታችን ስንት ነውር እንደተሸከመ አታውቁም? ተደብቀን የምንሰራው እየታየን የምንሰራው ያ ሁሉ ተጽፎ እኮ በሚዛን ተቀምጦ እኮ ነው የሚጠብቀን። በመላእክት ጉባኤ መካከል ሀፍረት፣ አቤት መድኃኒዓለም! ይህን እኮ ነው ማሰብ ያለብን። ሰው ሲሞት ከምናለቅስ እንዴት ሆኖ የሆነ ብለን እችን ብናስብ ጥሩ ነበር። ሶስተኛው እግዚአብሔር ፍርድ ሲወጣ ወደ ሲኦል ወይስ ወደ ገነት? እንኳን እኛ ታላቁ መቃሪዎስ መላእክት ይዘውት እየሄዱ አጋንንት በርቀቱ ነው። መቃሪ ሞይከነ፣ መቃሪ ሞይከነ ይሉታል። መቃርስ አሸነፍከን ይሉታል። አባ መቃርስ ምን እንዳለ ታውቃላችሁ? አዲ እስከ ይዜ እስታሁን እኮ ልጽደቅ ልኮነን አላወቅኩም አለ። ጌታ ና ወዳጅ ብሎ ታቀፎ ሲስመው አሁን አሸነፍኳቸው። በማን ኃይል? በእግዚአብሔር ኃይል አሸነፍኳቸው አለ። በቃ ስለዚህ በእነዚህ ሶስቱ ምክንያት
ሊለቀስ ይገባል። ከዛ በኋላ ያለው ግን አስቸጋሪ ነው። እግረ መንገዱን ደግሞ መነሳት ካለበት ሳረሳው ለቅሶ ላይ ሀዘን ለማረሳሳት ተብሎ የሚደረጉ ብዙ ጸያፍ ነገሮች አሉ። የመጀመሪያው ነገር ለቅሶ ካርታ ቤት ነው አይደለም? እንደውም ካርታ መጫወት የሌላ ቦታ የለም። ካርታ መጫወት ከአማር ቤት ነው የምትሄደው? ለቅሶ ቤት ነው። በምንድን ነው የምትጫወተው? በጨው። ጨው ምንድን ነው? ሳንቲም ነው አይደለም? በቃ ድሮ ልጅ እያለው 8 ብር በልቼ አውቃለሁ። ያው ለቅሶ ቤት ቁማር ማለት ነው። እንግዲህ ድሮ ልጅ እያለው ነው ያልኩኝ ደግሞ እሱ ቁማር ተጫወቷል እንዳትጫወት ምክንያቱም አላቅማ ጥፋት ይሁን አይሆን ምን አቅልሃለሁ። ቁማር ተጫወትን ኋላ በቃ ብስኩት ምናምን ዳቦ ገረጋንቲ ምናምን በላንበት። ገረጋንቲ አታውቁም እናንተ ልጆች ናቸው። ከገረጋንቲ የደረሰ ሰው አይኖርም። እንኳን ሌላ ቄሴን እንኳን በእድሜ የሚበልጣቸው ይመስለኛል። የእድሜው ነገር አንተ ደርሰ ይሆናል ገረጋንቲ። ያው አለ ነገር አለመለጥክም። እና ምን ለማለት ነው በአንድ ጎኑ መልካም ቢሆንም ያዘውን ሰዎችን ማረጋጋቱ ግን ደግሞ በቅጡ ብናደርገው ጸያፍ ነገር። ለምሳሌ የሰው ልብስ የማይሆን ነገር ማድረግ ምናምን አለ። ልብስ ከማራቆት ድረስ እግዚአብሔር የማይወዳቸውን ነገሮች አናድርግ። በተረፈ እኔ በጣም ከማልወዳቸው ነገሮች መካከል አንድ ሰው ለማላቀስ ነው ለማጽናናት ነው መምጣት ያለበት? እንዴት ዋላችሁ? መምጣት ያለብን ለማጽናናት ነው ለማላቀስ ነው? ግን እውነት ለመናገር ለቅሶ ቤት የሚሄድ ሁሉ ምን ለማድረግ ነው? ለምን ነው የምናላቅሰው? በእርግጥ ሊያላቅሱት የሚገባል። ለምሳሌ ወዲያውኑ ጸአተ ልብስ ላይ ከሆነ ቤቱ ላይ ሲወጣ መቃብር ላይ ሲወርድ ከሆነ ማላቀስ ይገባል አይደለም? ነገር ግን አንተ ደግሞ እኮ ማላቀሱ እኮ ደግሞ ከልብ በሆነ እኮ ባልከፋ። ቅድም ያልኳቸው ጋሽ ግርማ ተመልከት ይሉኛል። ሀዘን ላይ ተመልከት፣ ሄደው ይለኩሳሉ ሀዘን ምናምን ብሎ ሄዶ ጨበጥ አንገት እጅ መያዝ ይባላል የዚህ የጎንደር ባህል። አዲስ አበባ ሰው ደረት ይደቃላል፣ የጎንደር ሰው ደግሞ ሄዶ አንገትህን ጥምጥም ያደርግልሃል። ያዝ አድርጎ አንተ ያ እንግዲህ ተቆሰቆሰ ማለት ነው። የእውነቴን እኮ ነው። ልክ አለን እሳት ውስጥ ንፋስ ከገባበት እዛ በኋላ የሚያስቆመው የለም። ተቆሰቁሰዋል። እዛ ሄዶ አፉን አፍኑ ዝም። ለምን ተቆሰቁሰዋል? በቃ ደግሞ የሚያሳዝነው ነገር ጥፋቱ የእኛ ብቻ አይደለም። ለምሳሌ አሁን ብዙ ሰዎች እንደ ጠላት የሚያዩን ለምንድን ነው? እኔ ማንንም አንገት ይዤ አላቅም፣ ወደፊትም አልይዝም። አንገት የያዘውን ይመዘግብለታል። ደህና አላችሁ? ይመዘግብለታል። አታውቁም እንዴ ክርስትና? እኔ የሆነ ሰው ቤት ሄድኩና ክርስትና ልትሄድ ብላ መዝገብ አወጣች ደብተር። ምን እያደረግሽ ነው ብዬ ስላት ለማየት ነዋ። ምኑን? እኔ ወልጄ እያለ ያመጣውን ነገር ነው። በየቤቱ አለ። ስኳር ነው ያመጣ፣ 1 ኪሎ ውሰጅለት፣ 1 ኪሎ በቃ። ምንድን ያመጣ? ኩታ። አዎ ኩታ። ይገርማችኋል። አንድ ልጅ ባለፈው በ29 ተድሮ እኔ ለአገልግሎት አዲስ አበባ ነበርኩኝና ደውሎ ምን ሆነ ነው ሰርጉ የሌለህ? ስራ ነው ነው እንጂ እኔ እኮ ብድር መለሳ መስሎኝ ነው። ለካ ልጁ እኔ አልነበረም። አስቡት እንግዲህ። እናስብ፣ እናስተውል፣ እናስተውል። ስለዚህ እየሄድን ሀዘን አንለኩስ፣ አናባበስ፣ የሚያጽናናውን ነገር እናድርግ። ቃለ እግዚአብሔር እኔ ድሮ መንበረ መንግስት ሰንበት ትምህርት ቤት ላይ በጣም ጥሩ ልማድ ነበር። አሁን ትተውታል መሰለኝ። ሀዘን በሆነ ጊዜ ሰንበት ትምህርት ቤቱ ይሄዳል። እዚያ እዚህም ነበር እንጂ እኔ እዛ ያለው በጣም ጥሩ ነበር። የመንበረ መንግስቱ በጣም ጥሩ ነበር። ጥሩነቱ ምንድን ነው? መዝሙር ይዘጋጃል። መዝሙር፣ በጣም የሚያረጋጋ መዝሙር። ሁለተኛ ነገር ጸሎተ ማርያምና ውዳሴ ማርያም ይደገማል። ጸሎት ተደርጎ ተመርቆ ትምህርት ተሰጥቶ መዝሙር ተዘምሮ ነበር እና በጣም ትልቅ መጽናናት ይሆናል። ደስ ይል ነበረ። በጣም ቆይቷል ድሮ እንጂ አሁን የሚያደርጉት አይመስለኝም። ያው አበው እያለፉ ውሉድ ሲተኩ ስርዓት እየጠፋ ስለሚሄድ ማለት ነው። እዚህም እንደምታደርገው ያለውኝ ግን የምን ግዴ ነው? የእውነቴን ዳቦ ታስጋግራለህ፣ ምን ትላለህ፣ ትሄዳለህ። ያው አይቻቸዋለሁ። በመጨረሻዋ ሰዓት መጥተህ እንዲያው ይቻል ይሆን ታስተምር ትለኛለህ። ይህ እኮ ታስቦበት ነው የሚደረግ። በተለይ ጸሎቱና መዝሙሩ ነው ከትምህርቱን ባሻገር ማለት ነው። ለሁሉም እንዲህ ነገሮችን ማሰብ መልካም ነው። ማጠቃለያችን የሚሆነው እንግዲህ ሀዘናችን የዚህ ሁሉ ትምህርት ማጠቃለያ ሞትን በጣም አንፍራው፣ በጣም አንድፈረው። ሞት የማይቀር ነገር እንደሆነ እንወቅ፣ ራሳችንም እናዘጋጅ። ሰው በሞተ ጊዜ መደረግ ያለበት ለቅሶ መጻሕፍት ያዘዙት መሆን አለበት። በሰማይ ስላለው ነገር እንሰብ። ከዚህ ሁሉ በኋላ ሆኖ ግን ቀጥሎ የሚመጣው ነገር የፍትሃቱ ነገር ነው። በጣም የሚያሳስበኝ የሚያሳዝነኝ እሱ ነው። ፍትሃት በቤተክርስቲያናችን በዕለቱ በዋዜማ ከሆነ የሞተው አምሽቶ ከሞተ በሌሊት ሰዓታት አለ።
ከዛ በእለቱ ደግሞ ከቤቱ ያለውን ከቤት የሚደረግ ጸሎት አለ። ከዛ ደግሞ ሰባት ቦታ ላይ ጸሎት ይደረጋል። በየስፍራው ኪዳን ይደረሳል፣ ምስባክ ይሰበካል፣ ወንጌል ይነበባል፣ ምን ላይ ይደረሳል። እነዚህ ናቸው ያሉት በዋነኝነት። ጸሎተ ወንጌል አለ ከምስባክ ጋር፣ ይህን ማወቅ አለብን። ጸሎተ ወንጌል ምህል አለ፣ እሱንም ማወቅ አለብን። ኪዳን ይደረሳል፣ ዳሴ ማርያም ዳዊት ይደግማል አይደል? ከዚያ ደግሞ መዋሥዕት ሊቃውንቱ በስፍራቸው ያደርሳሉ። ሰባት ጊዜ ነው የሚደረገው። ለምን? ከአራት ባሕርያተ ሥጋ ከሶስት ግብራተ ነፍስ የተፈጠረ ነውና። ሰው ሲሞት ደወልም ታውቃላችሁ አይደለም? ሰው ሲሞት ሰባት ጊዜ ነው የሚደውለው። አሁን አዲሶቹ የተቀጠሩት ብዙ አልነገራቸዋቸውም መሰል፣ ያው ያበዛሉ። ሰባት ጊዜ ነው። ቅዳሴ ሲገባ አምስት ጊዜ አታስታውሱም? ባለፈው ኪዳን የሆነ እንደሆነ ሶስት። በኪዳን እኮ በገጠር ደወል ይመታል እኔ ያውቃለሁ። ኪዳን ሲደረስ ሶስት፣ ቅዳሴ ሲገባ አምስት። ኪዳን ሲደረስ ሶስት ጊዜ የሚመታበት ምክንያት ምስጢረ ስላሴ የሚገለጥበት ቅዱስ እግዚአብሔር ቅዱስ ኃያል እያልን ምስጢረ ስላሴ ጸሎተ ኪዳን በጣም ምስጢረ ስላሴ ይበዛዋል። ስለዚህ ሶስት። ቅዳሴ ሲገባ ጌታ በአምስት ቅንዋት ተቸንክሯል፣ አምስት ምስጢራትን ሰርቶልናል እና አምስት ህዋሳታችንን ቀድሶልናል እና አምስት ጊዜ ይደወላል ቅዳሴ ሲገባ። ማህሌት ሊቆም ከሆነ 15 ጊዜ ነው የሚደወለው፣ 12ቱ ተረጋግቶ ሶስቱ ፈጠን ብሎ ይደረጋል። ሰው ሲሞት ሰባት ጊዜ ለምን? ከሰባት ባህሪያት በእርግጥ አራት ባህሪ የስጋ ሶስት የነፍስ ግብራት ናቸው። ባህሪ አንድ ነው፣ የነፍስ ባህሪው አንድ ነው። በዛ ምክንያት ሰባት ቦታ ይፈታል። ከዳዊት ምስባክ ይሰበካል። በነገራችሁ ላይ ልብ ብላችሁ ብታዩት ለምሳሌ የመጨረሻው እዚህ ቦታ ላይ ወአንበሩኒ ስታዘቅት ታይተ ቅዱስ ዳዊት ያልተናገረው ነገር የለም። ያን ብታስቡት ታለቅሳላችሁ። ወአንበሩኒ ስታዘቅት ታይተ እኔንስ በሲኦል አዘቅት ውስጥ ጣሉኝ የሚል ነው። ውስተ ጽልመት ጨለማ ውስጥ ወጽላለው ተሞት በጨለማ ላይ የገደል ጥላ እንዲሉ አባቶቻችን ማለት ነው። ላይ የጸና መዓትህ በእኔ ላይ መዓትህ ቁጣ በዛ ብያ እኮ ነው ሶበ ተወጽእ ነፍስየ በላዕሌ ምትለው። ከዛ ደግሞ ላይ የዞራችሁ በሆኑ ለከንቱ ፈጠሩ እኮ አሁን እሱ አይ መድኃኔዓለም ደህና ዋላችሁ። ፍትሐት ውስጥ ያሉ እንዲያው አንድ ቀን ስራዬ ብዬ ስለ ጸሎተ ፍትሐት ስለ መጽሐፈ ግንዘት በጣም ተከታታይ ክፍል እንዲያው በጣም ብዙ አስራ ምናምን ክፍል ሊወስድ ይችላል። ትርጉም እያንዳንዱ ምስባኮቹ ወንጌሎቹ እንዳሉ ቢተረጎሙልን ያን ማን ይሰማዋል? በነገራችሁ ላይ ሰው ይንጫጫል። በጸሎተ ፍትሐት ጊዜ ለቅሶ አይፈቀድም። ሁሉም ሰው ተሰብስቦ ጸሎቱን መሳተፍ ያለበት። ደህና ዋላችሁ። አረ እንዴት ዋላችሁ? ሀዘን ደርሶበት ጸሎት የሚሳተፍ እኔ ገጥሞኝ አያውቅም። ግን ጸሎቱን ተሳተፉ ባካችሁ፣ ጸሎቱን ተሳተፉ። ጸሎተ ወንጌል ስሙ፣ ኪዳን አድርሱ፣ ዳሴ ማርያም ዳዊት ድገሙ፣ እያለቀሳችሁም ቢሆን ድገሙ። ይሄ ነው የሚጠቅመው። ስለዚህ እሱን እናስበው ጸሎተ ፍትሐቱ ላይ። ከዛ በተረፈ ለምሳሌ ገንዘብ ያለው ወይ ሀብታም ሰው ከሆነ ከኪዳነ ምሕረት በር ላይ ሞተ አይደለም፣ በሩ አካባቢ ያለ ሰው እሱን ለመቅበር ቤት ነው የሚኬድ በአራዳ። ደህና ዋላችሁ። አሁን እንደዚህ መጉረስ ነው እንደዚህ መጉረስ ነው የሚቀር። እኔ እውነቴን እኮ ለምን ይኸው አታዳሉ። ምእመናን ያሟቸዋል፣ በተለይ ቤተክርስቲያኖች ያሟቸዋል። ለሀብታም ሲሆን እንደዚህ፣ ለድሃ ሲሆን እንደዚህ ይላል። አሁን ግን ቅርብ ጊዜ አይቼ አላውቅም። ጥሩ ነው እንደውም ድሃ በቀደም እኒያ ድሃ የኪዳነ ምሕረት ዋዜማ የሞቱ ጊዜ ጥሩ አቀባበል አይቻለሁ። አሁን ጥሩ ነው፣ የቀድሞውን ይዤ ነው። አሁን ጥሩ ነው፣ በርታ በሉ። የእውነቴን ነው ምሎ በዚያ ማዶ በዙሪያ አይዟችሁ። ምን ያዞራችሁ ወደዚህ? በዚያ ማዶ አትዙሩ። በቃ ቀጥታ ሰባት ጊዜ ሲባል ግድ በቃ እዚሁ ታነሰዋል አይደለም። ሁለት ተራ እንደዛው ታቆመዋለ፣ ችግር የለው። ምን አደከመ በዛ ዙሪያ ሁለት ተራ። በዚያ ላይ ውዳሴ ማርያም አደራረሱም ቢሆን ይታይ። ለምሳሌ የዕለት ለምሳሌ አላል ለምሳሌ ጸሎተ ማርያም ተብሎ እስከ ሆወትሰ አንድ ነው አይደለም። ከዛ እስከ ምልዕተ ጸጋ ተፈሲዮ ምልዕተ ጸጋ ሁለተኛው አንቀጽ ነው። ከዚያ በኋላ እስከ ለኪደሉ አንቀጸ ብርሃን ሶስተኛው አንቀጽ ነው አይደለም። አንዳንድ ጊዜ ግን ሙሉ ውዳሴ ማርያም በሰባቱ የሚደረስበት ጊዜ አለ። ካህን የሆነ እንደሆነ የተገባ ዲያቆን የሆነ አገልጋይ የሆነ እንደሆነ ሰውን ግን ያለ ምክንያት ምእመን ለሆነ ሰው ግን እንደዛ አታደርጉ። ከተደረገ ለሁሉ ይደረግ ገብቷቸዋል። ከተደረገ
በምን ምትሉ ንፍሳቸውን ይማር የቀድሞ ለኔ የተደረገው ለታ ቢመስልም ማለት ከኛ ቤት አያቴ ያርፈው ለቀብር የመጡ ጊዜ እንዴ የዲያቆኑ አትናቸው በሉ ሙሉ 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 አድርጉት ተብሎ ሙሉ ሙሉ ነው የተደገመ። ደስ አላለኝም ወነቴ መቼ አሁን ነው ያንኔ ማላውቅም ደስታ ነው ልጅ ነኝ እንዴ አከበሩኝ ብዬ ደስታ ላይ ሞትኩ። ዛሬ ግን ሳስበው አድልዎ ነው መታሰብ መታወቅ አለበት። እሱን ፍትሃት ላይ ብናስተል ዋናው ትልቁ ነገር እንድታውቁት የሚያስፈልገው ነገር እባካችሁ ሰዓታትም ሲቆም አድምጡ ፍትሃቱንም ተሳተፉ ሀዘን ላይ ብትሆኑም ስሙ። ይሄ ነው ሌላኛው ላነሳው የምፈልገው ነገር። ሰው ከሞተ በኋላ ስንቁ ምንድን ነው? ደህና ዋላችሁ? ኧረ በደንብ በሉ። ሰው ከሞተ በኋላ ስንቁ ምንድን ነው? እስቲ እንደው በሞቴ ወጥቶ ነው ያኛው ልጅ ልጠይቀው ነበረ ነግሬው ነበረ አባቱ ያረፉ ጊዜ እስቲ የነገርኳችሁ ልጆች ካላችሁ ሰው ከሞተ በኋላ ስንቁ ምንድን ነው? ይኸውላችሁ እችን ያዙ። ክርስቲያን ናችሁ አይደላችሁ? ክርስቲያን ከሆናችሁ ሰው ከሞተ በኋላ ከሶስት ነገር ውጪ ሌላ ምንም አይጠቅምም። ሶስት ነገር ብቻ ጸሎት፣ ምጽዋትና መስዋዕት። ከሶስት ውጪ ሌላ ምንም የሚጠቅም ነገር የለም። ከሶስት ውጪ የምታደርጉ ሁሉ ግብዝ ነህ። ጸሎት ሲባል ምን ማለት ነው? ሰው ከሞተ በኋላ 40 ሺህ ጊዜ ብታለቅስን ማታመጣም። ነፍሱን እንዲምራት አንድ አንተ ጸልይ። እራስ ቤተሰብ ነኝ የምትለው ጸልይ። ሁለተኛ ነገር አንተን የሚያውቁ ሰዎች ሁሉ እንዲጸልዩ ተናገር። ለሐዘን የመጣውን ሰው በሙሉ ጸልይ በለው ይጸልዩ። እሱ ብቻ አይበቃም፣ በአድባራት በገዳማት ያሉ አባቶችን ሁሉ ጸልዩ በላቸው። ጸሎት ማለት ይሄ ነው። አንተ ትጸልያለህ፣ ሌላው እንዲጸልይ ታደርጋለህ። ሰው ከሞተ በኋላ አንድ በል። ሁለተኛው ምጽዋት ነው። ምጽዋት ማለት ያ የሞተው ሰው ሀብት ካለው ከዚያ እየቆነጠርክ ለነዳያን ማካፈል ነው። ነፍሲ ማርበሉ እያልክ ደህና ዋላችሁ። የእሱ ከሌለው የራስህንም ቢሆን እየሰጠህ ምጽዋት ማለት ለነዳያን ነው። ለምን እንደሆነ ታውቃላችሁ? በዚህ በታምረ ማርያምና በትርጓሜ የሚተርክ አለ አይደል? አንጢላሪዮስ ሞቶ ወይም ነፍሱን ወስደውት በእግዚአብሔር ፊት ሲቀርብ ጌታ ወደ ሲኦል ውሰዱት አለ። እመቤታችን መጣ ማርልኝ አለችው። እንዴ ምን አደረገልሽ ሲላት በስሜ ለነዳይ ዳቦ ሰጥቷል። አይ መታው እንጂ መች ሰጠው። ታውቀው ታሪኩን ሲለምነው ወሮሮ መታው አደመው። ከዛ ምን ተባለ? እንግዲያውስ ያኔን የቢጤ አምጡትና ይመስክር ተባለ። ይመስክር ይመስክር። እንዳመጡት ገና ሳይጠየቅ ምን አለ? ኦ ባዕል ትማልም ዘአጽግብከኒ አምፁ ከኑ ዝየ። ትናንት ያጠግብከኝ ሀብታም ሰው እዚህ ደግሞ አመጡ ብሎ ሳይጠየቅ ገና ነዳያን እዚህ ይሳደቡ ይሆናል። ከላይ ግን አይዋሹ፣ እውነተኛ ምስክር ናቸው። ስለዚህ ሰው ሲሞት ምጽዋት ለተቸገረ ሰው መንገድ ላይ ለወደቀ ብቻ አለም ከጎረቤታችሁ ሌለ ምን ያፈረ የለም በስንት ችግር ያለ እንደዛ ስጡ። ሁለተኛው እሱ ነው። ሶስተኛው የመጨረሻው መስዋዕት ይባላል። መስዋዕት ማለት ቅዳሴው። ለምን መስዋዕት የሚደረግ ይመስላችኋል? ቅድም ብለናል አይደለም? ጸሎት ደህና ዋላችሁ። ጌታ አንኳኩ ይከፈትላችኋል አላለም? ንገሩኝ፣ ለምኑ ታገኛላችሁ አላለም? ታዲያ ደራሲው ምንድን ያለ? እንዝ እኩያን ሰብ ይሁብዎሙ ለውሉዶሙ ሰናየ እፎ ኢትሁበኒ ዘሰምረት ነፍስየ። ጌታ ምን ብሏል? እናንተ እንኳ ክፎች ስትሆኑ ለልጆቻችሁ በጎ ማድረግን ታውቃላችሁ፣ ለምኑ ይሰጣችኋል ብሏል። ስለዚህ ጸሎት የምናደርግበት ምክንያት ነው። ምጽዋትሳ በቀዝቃዛዋ በደቀ መዝሙር ስምትል ቃል ኪዳን አለች። መስዋዕት ሳ ምንድን ነው ብትሉ እግዚአብሔር ሲለመን በምን በምን ነው ከተባለ መጀመሪያ በአንድነቱ በሶስትነቱ፣ ቀጥሎ በስጋው በደሙ፣ ቀጥሎ በድንግል እናቱ፣ ቀጥሎ በዕፀ መስቀሉና በቅዱሳኑ ይለመናል አይደል? ከሁሉ ከሁሉ ግን በምን ይለመናል? በስጋው ደሙ። በቅን ወልድ ከያለን መስዋዕት ሲሰዋ ሰው ለፍትሐት ብሎ ቅዳሴ ሲቀደስ ምን ይመስላችኋል? ደህና ዋላችሁ። ካህናት ጸሎት ስትጸልዩ በልባችሁ እንዲህ ማለት ይገባል፣ ጌታ ሆይ መስዋዕቱ ተሰውቶ እዚያ ላይ በተለይ ፍሬ ቅዳሴ በኋላ ጌታ ሆይ ስጋን የቆረስክ ደመን ያፈሰስክ ይህንን ሰው ሲኦል ልጥለው ነውን? በውኑ ለከንቱ ነው መከራ የተቀበልክ? በውኑ ለከንቱ ነው 13ቱን ሕማማት የተቀበልክ? በውኑ ሰው የሆንክ ለከንቱ ነው እያሉ በስጋው በደሙ ለመማፀን። ስለዚህ እነዚህ ጸሎት፣ ምጽዋትና መስዋዕት ለሟች ያስፈልጉታል ብለናል አይደለም?
ነገር ግን ይሄን እንደምናደርገ ግልጥ ነው ይታወቃል። ጸሎቱን ተውት የሚያደርግ ሰው ነው ያላውቅም እንጂ አለ። ምጽዋቱንም እኔ አይቻለሁ አንዳንድ አልፎ ደግ ሰው ካለ። ፍትሃቷን ግን ብዙ ሰው ያደርጋታል። የ3 የ7 የ12 የ30 የ40 የ6 ወር ያመት እየተባለ ደህና ዋላችሁ። ነገር ግን አስፈቹ የሚያስፈታበት ሁለት ምክንያት አለው አይደል? የውሸት ምክንያት አንደኛው ላለመታመት ሳያስፈታ ቀረ ላለመባል፣ ሁለተኛው በልማድ ፍትሃት ይመጣለታል። ካህኑም ህዝቡም በልማድ ነው ፍትሃት ብሎ እህል ያመጣል፣ ግብር ያስቆርጣል። ካህኑም በልማድ ነው ተወጡና በእንተል ነው ዳዊት ደለ አንተ ፍካሬ አድነኒ አምላኬ ነው። እንደውም አሁን ነው እኮ ዳዊት የተጀመረ እንጂ ቀድሞ እንደው በጣም አዝን ነበር። ደህና ዋላችሁ። ኧረ እንዴት ዋላችሁ? ኃጢአት የሰራችን ነፍስ ለማማለድ ብሎ ዳዊት ፍካሬ የዛ አድርገ ነው ዛተነ መዝሙር ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ዓለማት። ነፍስ ይማርልን የገሌን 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 ነፍስ ይማርልን ይማርልን አቡነ ዘበሰማያት እንበል። አሁን የጸሎት ነው። አቤት መድኃኔዓለም እግዚአብሔር እንደ ሰው ቢሆን እኮ መጥቶ መጀመሪያኛ ነበረ ገርፎ የሚያጠፋል። አሁን እንደዚህ ነው ጸሎት? ይሄ ነው ማማለድ? አሁን እዛ መጽሐፈ ግንዘት ላይ ያለውን ታሪክ አንብባችሁት ከሆነ ያ ኤጲስቆጶስ አባቱ ሞቶበት እያለቀሰ እየጮኸ ሲለምን ሀብቱን እየከፈለ ለነዳያን ሲሰጥ መስዋዕት ሲያሰዋ በራእይ ይታየዋል። ልጄ አንገቴ በላይ እሳት ድኛለሁ፣ ወጥቻለሁ፣ ጨምር ጨምርልኝ፣ ከጸሎቱ ከምጽዋቱ ከመስዋዕቱ ጨምርልኝ እያለ። አሁን የምናደርገው አደራረግ እንኳን ሊያወጣው በጣም የሚደፍቀው ነው የሚመስለኝ። ያችን ነፍስ የሚደፍቃት ነው ይመስለ። እግዚአብሔር እንደዛ ያደርግም እንጂ ሰው ሰውኛውን ይኸው እወቁበት ብዬ ነው። ለዚህ ሁሉ ችግር ግን ምዕመናን ራሳችን ንቁ ብንሆንና ብናደርገው ሰዎች የምንቆጣጠር ምንድን ነው? እንዲያውም እኮ አስታውሳለሁ ካሜራ በተለይ ተዝካር የሆነ እንደሆን በተለይ ተዝካር። እኔ በነገራችን ላይ ኢትዮጵያ ውስጥ ተዝካርና ሰንበቴ አይደረግ ቢባል መጀመሪያ እኔ የምፈርም፣ ምክንያቱም የዚች ቤተክርስቲያን ጠላት ከሚባሉ ነገሮች መካከል ተዝካርና ሰንበቴ ሆነዋል። አመሰራረቱ እኮ ጥሩ ነው። ሰንበቴ ማለት ሰንበትን ዘክሮ የሰንበትን ዋጋ ለማግኘት ነው። ተዝካር ማለት መታሰቢያውን አድርጎ ያችን ነፍስ እረፍት እንድታገኝ ለማድረግ ነው። ግን ተዝካር ይደገስና በሬ ምናምን። አሁን የቅድሙን ነገር እናምጣ። ሁልጊዜ ታነቡታላችሁ ፍታት ላይ አይደል? በኢንተልኖሙ የሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ያለችው ኃይለ ቃል እኔ በሞቴ የመጨረሻ የትምህርታችን ዋና መነሻ ምክንያት ድግሱ ስለሆነ ተዝካር ስትደግሱ ነጭ የለበሰ ሰው ካበላችሁ እንኳን ያችን ነፍስ ልታስምሩ እናንተ ራሳችሁ ንስሐ የሚያስፈልገው ኃጢአት እንደሰራችሁ ማወቅ አለባችሁ። ነጭ ለባሽ የሚያበላ ሁሉ ጋኔን ያደረበት ነው ብለን በአደባባይ ለመናገር አናፍርም። እንዲሁም አንድ መምህር ተከራከሩኝ፣ መርጌታ ናቸውና፣ እሺ ፍቀድ፣ አትንቀፈኝ፣ ድሃውንም ላብላ ነጭ ለባሽንም ላብላ ብሎ አሉ። እነቅፈውታለሁ። ለምን ትነቅፈኛለህ? ድሃውን እኮ አብልቻለሁ። ጌታ ድሃ አብላ ነው ያለ እና ድሃውን አብልቼ የተረፈውን ነጭ ለባሽ ባል። በመጀመሪያ ደረጃ ድሃ አብልቼ የተረፈ የሚባል የለም። ምክንያቱም ድሃ በላው ሊተርፍ አይችልም። ምክንያቱም ድሃው ቁጥር የለውም። ከዓለም ህዝብ 1% ነው ሀብታም፣ 99% ድሃ ነዋ። እውነት ነው፣ ሊተርፍ አይችልም። አሁን ጌታ ምን አለ? ልብ በሉ፣ እቺ ኃይለ ቃል ማጠቃለያችን ናት። የመጀመሪያው ስለ ትህትና ያስተማረበት ነው። ያ ማለት ጥሪ በተጠራ ጊዜ ሄደ ከፍ ካለ ወንበር አትቀመጥ። ኋላ ባለቤቱ ዝም ብሎ ይተዋል። ከአንተ የከበረ ለምሳሌ ቀኝ አዝማች ምን እንደሆነ ደጅ አዝማቹ የመጣ እንደሆነ ወዳጄ ልቀቅለት ይላል። ያን ጊዜ በተሰበሰበው መካከል ታፍራለህ፣ ትዋረዳለህ። ነገር ግን እንደመጣ ትሁት ማዕረግ ላይ ዝቅ ብለህ ተቀመጥ። ባለቤቱ ሲገባ ያያል። እንዴ አንተማ ለምን እዚህ ትሆናለህ? ከፍ በል እንጂ ብሎ ትከበራለህ። ነገሩ ምንድነው? በዚህ ዓለም ስትኖር አክብሩኝ አትበል፣ ተዋርደህ ኑር፣ በትህትና ኑር። ባለቤቱ ሲመጣ የተባለ ጌታ ለፍርድ ሲመጣ ዝቅ ብለህ ሲያገኝ ወዳጄ አንተማ ዋጋህ መንግስተ ሰማያት ናት ብሎ ከፍ ያደርግሃል። ራስን ከፍ አድርገህ በትዕቢት ኖረ የቆየ እንደሆነ ባለቤት ሲመጣ እንዴ አንተ እዚህ ላይ ምን ትሰራለህ? ውረድ ብሎ ወደ ሲኦል ያወርድሃል። ከዚያ ራሳቸውን ከፍ ከፍ የሚያደርጉ ይዋረዳሉ አለና የጠራውንም ሰው እንዲህ አለው። ወመሰለ ሎሙ ብላችሁ አይደል የምታነቡ በኢንተል ሎሙ ላይ እንዲህ አለው። በበዓል ምሳ ወይም ራት ወይም አጠቃላይ ድግስ በምታደርግበት ጊዜ
ልብ በሉ ደሃ ብላ አይደለም የመጀመሪያው ተዛዝ እና አላችሁ አንድ ደቂቃ አለኝ አይዞች ከመደበኛው ደቂቃ ቆይ አምስት ተሰልፍ ያለው ግን አንድ ደቂቃ አለኝ መጀመሪያ ተዛዙ ደሃ አብላ አይደለም የመጀመሪያ ተዛዙ ወዳጆችህን ወንድሞችህን ዘመዶችህን ጎረቤቶችህን ባለጸጎችን ባልንጆሮችህን አትጥራ ቃል ምን እንደሚለው አትጥራ ደናዋላችሁ ይሄን ሳነብላችሁ ደነግጡ የተማሩ ናቸው እኮ ያው ደነግጡ አትጥራ ማለት ነው ሳላስተዋልኩማል አትጥራ ነው አትጥራ ወደ ድግስ አትጥራ ለተዝካር ብቻ አይደለም ለሌላ ድግስም አትጥራ ለሚበላና ለሚጠጣ ነገር አትጥራ በቃ ከጠራ ከቤት አብረ ለመመገብ የቤት ያፈራው ድግስ ከደገስክና ነጭ ለባሽ ከጠራ ችግር አትጥራ ለምን እነርሱም ይጠሩሃል ብድራትም ይሆንብሃል ቀጠለ ነገር ግን በዓል ወይም ምሳ በመታረግበት ጊዜ ድሆችንና ጦማዳሪዎች ልብ በሉ ደህና ዋላችሁ ድሆችን አለ ዳና ጦማዳሪ ምንድነው ለይነቱ ይባል ዳ ሆኖ ግን በቀና እንደሚበላል ጦማዳሪ ደግሞ ጨርሶ የሌለው ዳ ማለት ቢያንስ ትንሽ ያለው ማለት ነው እሱንም ቆርስ ኑሮት ምሳና አራት ከሌለው ለምን ምሳና አራት አተበለው ጦማዳሪ አለ ከዛ እውሮችን እጅና እግር የሌላቸውን ጥራ አንተም ብፁት ባላለ የሚከፍሉ የላቸውምና በጻድቃን በሚነሱበት ጊዜ ዋጋህን ታገኛለህ አንተም ሌላ ድግስ ከሆነ ዋጋን ታገኛለህ ተዝካረም ከሆነ ያችንን ስምትማር በዚህ መንገድ ጌታ አትጥራ ብሏል ስለዚህ ከድግስ ጋር በተያዘ እናስብበት በርግጥ አውቃለሁ ይሄን ሁሉ ንግግር እንኳን ያ አልፎ አግድም ወይዳችሁ እናንተ የምትነግሩት ሰው እናንተም እንደማትፈጽሙት ይመስለኛል ትፈጽማላችሁ እንዴት ዋላችሁ እግዚአብሔር ይሄንን የተናገርነው የእግዚአብሔር ነው አይደለም ንገሩኝ እንዴ መፈጸም አቀበት ቁልቁለት የለውም እኮ አንድ ሰሞን ሰው እንት ሊላችሁ ይችላል አይን ላፈር ምናምን እሱ እንደዚህ ምናምን ይላችኋል ደሞ የሚገርማችሁ ነገር እዛ ሰፈር ያደግንበት ቦታ ላይ ሰርግ ተጠራና ላለመወቀስ ሰውየው ነፍሱን ይማር አሁን እኔ ጋር የሚያደርገው ሰውዬ ነው እዚህ ደግ ሰው ነው የእውነቴን ነው ደስተኛ ነኝ እሱ ጎን ስለማድር የሞተ ይመስላችኋል አልሞተም አለ የእውነቴን ነው ደግ ሰው ሞቶም ያስደስታል አይደል የእውነቴን ነው ሳስበው ደስ ይለኛል ደግ ሰው ጎን መተኛት በሰማይ ያለው ዋጋ ደግ ነው ትልቅ ነው መልካም ሰርቷል እና ድግስ ደገሰ ሰርግ ነው ሰው ይመጣል ዝም እየቆም ይሰማለው ያው እዛ አጥር ላይ ተጠግቻለሁና እንጀራውስ ደና ነበር ወጡ ቀጠን ያለ ነው እንጂ ይላል አንዱ ሲያልፍ አሃ ወጡ ችግር አለበት ማለት ነው አለፈው ይሉ አረ ሌሎች ቆናቸው ደግሞ ይመጣሉ ወጡና እንጀራውስ ደና ነበር እንደው ጠላው የሆነ ነገር ይላል አንዱ ሲመጣ አረ እንጀራው አንዱ መስተንግዶ አንዱ የማይሉት ነገር ይላችሁ አንድም ያመሰግን ይለም ምስጋና ራሱ የለውም እኮ እውነት ለመናገር ጭልፊት አሞራ እኮ ነው የምትቀልቡ ይሁንት ድግስ ድግሳቸው መጠሩት ጭልፊት አሞራ እኮ ነው ሲበስ ደግሞ ያራዳ ወጣት ይመጣል ያው ያንተን ተዝካራው ተልለም ይሄ አበቃ እኔ እውነት ነው አበላሉ እኮ ራሱ የእውነት ነው እኔ ባይኔ ያየሁትንም ነገራችሁ ተውት ብቻ አስቸጋሪ ነው ለነገሩስ አንድ ካህን እንደው ሩወኝ እንትን ገባዋል እዚህ ሬስቶራንት አንድ ቦታ በዚህ በቀበለ 17 አካባቢና መስታወት አለና በመስታወቱ ጀርባ ቁጭ ብሏል ምግብ ሊቀርብለትና ያው ጾም ነው ሽሮ ነው ሁለታችንም ያዘዝነና ሽሮ ታዙ እኔ በቃ እንዴት አርግ ይልበለው ነው እይ መዳንያል ሩወኛል ግን አይበላኝም ይያልኳስ እና ከሁለት ሰነጠቀው ግማሹ ተተከለለ ሁለት ጉርሻ ሆነ ጣል ጣል አርጉት እና ያወሩኛሉ አይመታደል ቀናው እኮ ይያሉኝ ነው እንዴ እኮ ጋኔን ነው ምን ያስቀናል ይሁንቲን እንዴዚህ አድርጎ ነው አይደል ዋናው ትልቁ ነገር እንግዲህ ነገሩን በቁም ነገር ልብ ብለን ያዘው ክርስትና ጋብቻና ፍትሃት በሚል ያዝነው ነገር ከረጅም ባጭር ከሙሉ በክፍል ይሄን ይመስላል አንዲት አንድ ሰው ባክ ነገርልኝ አለኝን ብቻ ነገር ይጨርሳለሁ ክርስትና ሚያስነሱ በተለይ ሴቶች ከወለዱ በኋላ የመጀመሪያው ጸጉር ለስላሳ ነው እያሉ ሳይላጩ ክርስትና ያስነሳሉ የሚባል ነገር በተደጋጋሚ በፊት ሰማ ነበር አሁን አንድ ሰው ባክ ነገራል እየውላችሁ ህፃናት የመንፈስ ቅዱስ ልጅነት ነው የሚያስፈልግ በመጀመሪያ ደረጃ ህፃኑ እንደተወለደ መጀመሪያ ላይ ለስላሳ ጸጉር ያወጣል እሱ የታወቀ ነው አይደለም
ግን እድሜ ልኩ እንደሱ አድርገሽ አታኖርም። መላጫቱ መቆረጡ አይቀርም እኮ። ለምን እንቅፋቶኝ? እኔ ልንገራችሁ፣ የመጀመሪያውን ትምህርት ካስተማርኩ በኋላ አንዲት እናት እንዴት እንዳለቀሱ ልነግራችሁ አልችልም። እዚህ አይደለም ውጭ አገር። እኔስ ሲኦል ልግባሽ በጥፋቴ። ምክንያቱም ልጁ ክርስትና ከሚነሳበት ቀን አልፎታል። አልፎን የተነሳው የልጄ ነገር እንዴት ሆኖ ነው? ግን እሳቸው እኮ ግን አጥፍተው አይደለም። ምክንያቱም ያሉበት ሀገር ላይ እሁድ እሁድ ብቻ ነው የሚቀድስ፣ ሰኞ ማክሰኞ አይቀድሱ። ስለዚህ እሳቸው አላጠፉም። እነዚህ አብይ አጽናናኝ። እንደዚህ የሚጨነቅም አለ። ቃል ሰምቶ በነገራቸው ላይ የእግዚአብሔር ቃል አስጨንቆት ወደ እውነቱ የሚመጣ ራሱን የሚወቅስ የሚያለቅስ አለ። እኛ ደግሞ በዚህ ሰምተን የምታውቁት ነው። ስለዚህ እንተግብረው። ቸሩ መድኃኔዓለም የአባታችን የአቡነ መርቆሬዎስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን፣ እኛንም ለንስሐ ሞት ያብቃን፣ የሰማነውን በዝነ ልቡናችን ያሳድርብን። አባ ቡፋና፣ ቅዱስ እንጦኒ፣ ሉቅያ፣ አውሳኒዎስ፣ ፊልሞና፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነበር። ነገ ሆሴን ሰምታችኋል። ዮሴ ደግሞ ይባላል፣ ወልደ ኢዮሴዴቅ፣ ሳዶቅ አለ። ሌሎችም ቅዱሳን እናከብራለን። አቡነ አምደ ስላሴ ማህበረ ስላሴው በ27 እንድታከብሩ፣ በ29 እናታችን ፍቅርተ ክርስቶስ ቤተክርስቲያኗ እላይ አለ አቡነ አረጋዊ ደብረ ሲና ስላለ የእናታችን ቅድስት ፍቅርተ ክርስቶስም ክብረ በዓል ሄደን እንድናከብር ነው። እንዳትረሱ ብዬ ነው። እዛ የእናታችን ስላለ ቸሩ መድኃኔዓለም የቸርነቱን ስራ ሰርቶ ሟይለ ጾሙን ባርኮ ለብርሃነ ትንሣኤው በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳ ኃይል አሜን። አሜን። ለጸሎት እንነሳ።